سلام سلام ومن دي فنان الو هاي سلام سلام يسمع الو الو زاوية المسكن ودبي سلام اه يا الو يسمع لي يسموينو اي يسمى منطقة أمان أمان أي صام يسمعني ما تقول يسمعني أنت أنت توسن يكرر تال لسكي أرفد النادل ولا تأكل بلا ناس رفد ناتشو لجوتون لو نبركو لا تقول لي نبركو ሳንገናኝ እንትን አለን። እኔም ተኩል አምስት ጉዳይ ምናምን ነበር የገባሁት። ለማንኛውም ወደ እንትናችን እንግባ መሰለኝ። ያ አንዴ ነው ማጥራት ካልቀረብ እና ምን ነው የሚሰራው? በትክክል አዎ፣ እኔም ረጅም ሰዓት አልቆይም። ለዛ ወደ ውይይቱ እንለፍና የተወሰነ ነገር እንግዲህ አንተ ጀምርና የተወሰነ ደቂቃ የሆነ ነገር በለን እና ከዛ ደግሞ እኔ እቀጥላለሁ። እንደዛ እያደረግን እንሄዳለን ማለት ነው። ያ እንትን እናድርገው። አሁን ፎርማል ውይይት ስለሆነ ኤግዛክት ታይም ላይ ለማቆም እንዲመቸን አሁን ኤግዛክትሊ 8 ሰዓት 2 ሰዓት ከ45 ደቂቃ ነው። ኢንትሮዳክተሪ ፓርት አንተ የምታምነው ለምን እንደምታምን፣ እኔም እንደ ኢንትሮዳክተሪ ፓርት እንደ መግቢያ አይነት እኔም ማምነው ለምን እንደማምን ያንን እናወራና ቢሆን የሚሻለው ብዬ ማስበው ደን ክሮስ ቼክ ማድረግ ምክንያቱም የሚያስማማን እንደዛ ቢሆን እና ኢንትሮዳክተሪ ፓርቱ 10 ደቂቃ ቢሆን ከዛ በኋላ ያለውን ክሮስ ቼክ ምናልባት 20 ደቂቃ እናደርግ እና በአንተ ሳይድም በእኔ ሳይድም የሚጠየቁ ጥያቄዎች ወይ ለአንተ ወይ ለእኔ የሚጠየቁ ጥያቄዎችን ቢያንስ ማክሲማም አምስት አምስት ወር አራት አራት ጥያቄ መልሰን ብንዘጋ ሜይ ቢ በቃ በጣም አሪፍ አስተላለፍ ናት። ተመችቶኛል። ደን ጥያቄ መመስ እና ያው 10 ደቂቃ ይሰጥህና ጀምሮ ማለት ነው እንግዲህ። እዚህ ጋር ስቶፖች እየከፈትኩ ነው። ቆይ ታይመር ያ እሺ፣ አንዴ እዚህ ጋር ስቶፖች ልክፈት፣ ታይመር ልክፈት አንዴ። ኦር ደቂቃ የሚይዝልን ሰው ኦር ሰዓት ይዘናል። እኔ ያው ስልኬ ላይ ሰዓት አለ። ምናልባት ያው እዛው ሰዓት አንተ ብትይዝ ግን ይጠቅማል። ልክ በሰዓት እንድታቆም እዚህ ላይ ከላይም ይታየኛል። በቃ በዛ እንቀጥላለን። እንድታቆም ይረዳል። ከ46 ነው የጀመርኩት፣ ከ56 ላይ አቆማለሁ። እሺ፣ ኢንትሮዳክቶሪ ፓርት ውይይታችን የሚሆነው ክርስቶስ ኢየሱስ አማላጅ ነው ወይ አይደለም የሚለውን እኔ ነኝ የመረጥኩት። ምረጥ ብሎኝ ነበረ እና እኔ ነኝ የመረጥኩት። ለምንድን ነው የመረጥኩት? በኦርቶዶክስ እና በፕሮቴስታንት መካከል ካሉ እነዚህ ፊትለፊት ከመጡ ልዩነቶች ውስጥ አንዱ እሱ ስለሆነ ከዛ ላይ ተነስተን መነጋገር እንችላለን ብለን ስለምናስብ ያን ርዕስ የመረጥኩት እኔ ነኝ። የመረጥኩበትም ምክንያት ለመነጋገርም ግራውንድ ይሆነናል፣ መሰረት ይሆነናል ያሰብኩት ምንድን ነው፣ መጽሐፍ ቅዱስ ምንጫችን ነው፣ ስልጣናችን ነው። እንትን አለ ሁለታችንን የሚያስማማ እዚህ እያዳመጣችሁ ያላችሁትንም ሰዎች የሚያስማማ አንድ እውነት፣ መጽሐፍ ቅዱሳችን የተጻፈው ኦሪጂናል ቋንቋ ግዕዝም አይደለም፣ አማርኛም አይደለም፣ እንግሊዝኛም አይደለም። የተጻፈው ግሪክ በሚባል ወይም ኮይኔ ግሪክ በሚባል ቀለል ባለ ግሪክ ቋንቋ ነው የተጻፈው። እነ ጳውሎስ ግዕዝ አያውቁም፣ እነ ጴጥሮስ ግዕዝ አያውቁም። በአጭሩ የመጽሐፍ ቅዱስ ጸሐፊዎች ግዕዝን አያውቁም፣ አማርኛንም አያውቁም፣ እንግሊዝኛንም አያውቁም። የሚያውቁትን አረማይክ ዕብራይስጥንና ግሪክን ብቻ ነው የሚያውቁት። ስለዚህ እንደዚህ አይነት ዲስፒቶች ሲመጡ፣ እንደዚህ አይነት ክርክሮች ሲመጡ፣ የእምነት አቋሞቻችን ላይ ልዩነቶች ሲፈጠሩ የምናማክረው ኦሪጂናል የሆነውን ራይቲንግ ነው፣ ወይም ኦሪጂናል የሆነውን ዋናውን ጽሁፍ ወይም በኩረ ቃል ብለን የምንጠራውን እሱን ሄደን የምናማክረው። ይህ ከማንም ጋር ክርክር ውስጥ እንድንገባ አያደርገንም። ለምን ሲባል ኦርቶዶክስ ለራሷ እምነት የሚመች አይነት እምነት ከጅምሮ አንስታ የጻፈችው መጽሐፍ የላትም።
ዳት ሚንስ ኦርቶዶክስ ቤተ ክርስቲያን አይደለችም የመጽሐፍ ቅዱስ ምንጭ። ያንን ዲፌንድ ሊያደርግ የሚችል ካለ እንግዲህ በውይይታችን መካከል እናያለን። የመጽሐፍ ቅዱስ ምንጩ ሐዋርያት ናቸው፣ ሐዋርያትና ነቢያት ናቸው። የትኛውም የእምነት ቡድንና ተቋም መጽሐፍ ቅዱስን አላበረከተልንም፣ አልሰጠንም። የሰጠን በታሪክ ውስጥ በ1600 ዓመት ታሪክ ጊዜ ውስጥ መጽሐፍ ቅዱስ ተጽፎ አልቋል። ከተለያዩ 40 የሚጠጉ ሰዎች በተለያየ ካልቸር ውስጥ፣ ባህል ውስጥ የሚኖሩ የተለያየ ቋንቋና ልምምድ ውስጥ የሚኖሩ በ1600 ዓመት ጊዜ ውስጥ መጽሐፍ ቅዱሳችን ተጽፎ ተጠናቋል የሚል እምነት በታሪክ ሁላችንም ነው የምናምነው። አንድ የክርስትና ጥላ ውስጥ ያለን እኔ ፕሮቴስታንት፣ እሱ ኦርቶዶክስ ብቻ ሳይሆን ሙስሊሙም እንደዛ ነው የሚያምነው። የማመን ግዴታ አለበት፣ ምክንያቱም ታሪክን መካድ ስለማንችል ማለት ነው። ኦኬ፣ የተቋረጠ ነው። አይቀጥል እና ታሪክን መካድ ስለማንችል በዚህ ሰዓት ኤቲስት መጥቶ ሌላ ነገር ሊያወራ አይችልም። ቡዲስትም መጥቶ ሌላ ነገር ሊያወራ አይችልም። ስለ መጽሐፍ ቅዱስ ሲወራ አንድ ወጥ የሆነ እውነት አለ ማለት ነው። ወጥ የሆነ እውነት አለ። ያ እውነት አርባ የሚጠጉ ሰዎች አንዳንዶቹ እረኞች ናቸው፣ አንዳንዶቹ ነገስታት ናቸው፣ አንዳንዶቹ ስኮላር ናቸው። እንደ ጳውሎስ አይነቱ እውቀት ያለው ነው መጽሐፍ ቅዱስን የጻፈልን ወይ የመጽሐፍ ቅዱስ ፖርሽኖችን የጻፈልን። አንዳንዶቹ ጭራሹን ከህዝቡ የተነጠሉ ናቸው፣ አንዳንዶቹ ነቢያት ናቸው። በጣም ብዙ ባክግራውንድ ያላቸው ሰዎች ጽፈዋል። ያ ማለት ከጨዋታ ውጭ ያደርጋል የትኛውንም የእምነት ቡድንን። ይሄ የመጽሐፍ ቅዱስ የአጻጻፍ ሂደትና ታሪክ መጽሐፍ ቅዱስ የኔ ነው የሚልን ክሌም ወይም እኔ ነኝ የጻፍኩት ወይም ለዓለም ያቀረብኩት እኔ ነኝ የሚልን ምን ማለት እንችላለን? መጽሐፍ ቅዱስ የኔ ነው የሚለውን ባለቤትነትን ማንሳት የሚችል የትኛውም የእምነት ቡድን የለም። ዳት ሚንስ ኦርቶዶክስም መብት የላትም፣ ካቶሊክም መብት የለውም፣ ፕሮቴስታንትም መብት የለውም። ቀኖናዊ በሆነ መንገድ በታሪክ መጽሐፍ ቅዱስ እጃችን ገብቷል። ኦልሞስት ሁለተኛው ሴንቸሪ ላይ ነው ኮምፓይል የሆነው ወይም በስብስብ ደረጃ መሰባሰብ የጀመረው። የዛን ጊዜ ኦርቶዶክስ የምትባል እምነትም የለችም፣ ፕሮቴስታንትም የለም፣ ካቶሊክም የለም። ኦቪየስ የምናውቀው ነገር ነው። ስለዚህ ኦርቶዶክስ መታ መጽሐፉ የኔ ነው፣ ስለዚህ ይህንና ይህንን ነው ማመን ያለባቸው የሚለውን ካኖኒካል አውቶሪቲ የላትም። ቀኖናዊ መብት ማስቀመጥ አትችልም። ፎር ዳት ማተር ማንም ይህንን ነገር ማስቀመጥ አይችልም። ይህንን ነገር ለምንድን ነው ላወራ የፈለግኩት ሲባል ስልጣኑ ከኛ ውጭ ነው ያለው። እነማን ጋ? ሐዋርያቱ ጋ ነው ያለው። እነማን ጋ? ፖስት አፖስቶሊክ የሚባሉ የቤተክርስቲያን አባቶች ጋ ነው ያለው። ነገሩን ይህ በቅርብ ርቀት ሲከታተሉ የነበሩ ስልጣኑ ያለው ነቢያት ጋ ነው ያለው፣ ወይም መጽሐፍ ቅዱስን ፕሮቫይድ ያደረጉልን ሰዎች ጋ ነው ያለው። ስለዚህ አምስት ደቂቃ አለኝ። ስለዚህ ስልጣኑ መጀመሪያ ግራውንድ ሰጥተነው እናልፋለን። ግራውንድ የምንሰጠው ምንድን ነው? የትኛውም ዲስፒት አሁን እኔና ወንድሜ እያወራን ባለነው ውይይት ላይ ምልጃ የሚለው ነገር ተቃርኖ ፈጠረብን፣ ወይም ኦርቶዶክስ ይፈርዳል የሚል ነገር አስቀመጠች። እሱን አሁን በሌክሽካን በደንብ እናያለን። ሌክሽካን ማለት እንኳንም በዕብራይስጥ ተጻፈ፣ እንኳንም በግሪክ ተጻፈ፣ እንኳንም በአረማይክ ተጻፈ መጽሐፍ ቅዱስ ለጥላችን እንትን ይሆናል፣ ግራውንድ ስለሚሆን ማለት ነው። እነዛን ቃላት ደግሞ ለመፍታት ዲክሽነሪዎች አሉን። በዲክሽነሪዎች ደግሞ እንዳኛለን። የፕሮቴስታንት ዲክሽነሪ አይደለም የምንጠቀመው፣ የኦርቶዶክስ ዲክሽነሪ አይደለም የምንጠቀመው። የምንጠቀመው ግሪኮቹ የጻፉትን ዲክሽነሪ፣ አረማይኮቹ ወይም ሌላው ዕብራይስጦቹ እስራኤላውያን የጻፉትን የራሳቸውን የቋንቋ ሌክሽካን ነው የምንጠቀመው፣ ወይም ትርጉም ነው የምንጠቀመው። ይህን መጠቀማችን የቋንቋ ባለቤቶች አንደኛ ቃሉን እንዲፈቱ እንፈቅድላቸዋለን። መብት የለንም እኛ፣ እነሱ ያሉትን ነው የምንቀበለው። ፈርስት ሴንቸሪ ላይ የሆነ ቃል ምን አይነት ትርጉም አለው የሚለውን ወይ አንቲኪቲ ጽሁፎችን እናነባለን። አንቲኪቲ ጽሁፍ ማለት ፈርስት ሴንቸሪ ላይ የነበሩ መጽሐፍ ቅዱስ በሚጻፍበት ዘመንም የነበሩ ሌሎች ጽሁፎች ማለት ነው። ለምሳሌ አንዳንድ የሚቸግሩ ጽሁፎች ሲኖሩ የፊሎ ጽሁፎችን እናያለን። ፊሎ ማለት ፈርስት ሴንቸሪ ላይ የነበረ የአይሁዳዊ ታሪክ ምሁር ነው። ስለዚህ አንዳንድ ቃላት ለምሳሌ ባይብል ላይ ያሉ መጽሐፍ ቅዱስ ላይ ያሉ ግን ለመረዳት የሚያስቸግሩ ቃላት ሲኖሩ አውትሳይድ ዘ ባይብል ወይም ከመጽሐፍ ቅዱስ ውጪ ያ ቃል እንዴት አገልግሎት ላይ እየዋለ ነበር የሚለውን ቼክ እናደርግና እዚህ ጋር የቸገረንን ክፍል መፍታት እንችላለን ማለት ነው። ስለዚህ ምን እናደርጋለን? አንድ መሰረት እያለው እዚህ ጋር መጽሐፍ ቅዱስ ላይ ኦርቶዶክስ ቤተክርስቲያን መብት የላትም፣ ካቶሊክም ፕሮቴስታንትም መብት የለውም፣ ሐዋርያትና ነቢያት ብቻ ናቸው መብት ያላቸው ፊት ለፊት ያቀረቡልን እነሱ ስለሆኑ ደን በታሪክ እንዴት ቀኖና እየተደረገ መጣ? የቀኖና አይደለም ክርክሩ። ኦልሬዲ ሁለተኛው ሴንቸሪ ላይ ነገሩ እንዳለቀ እናውቃለን። ከምንም በላይ ደግሞ የተጻፈው በአማርኛ አይደለም፣ በግዕዝም አይደለም፣ በግሪክና በዕብራይስጥ ነው የተጻፈው። ይህንን ካመንን የሚቸግሩንን አሁን ለ
ክርክር የዳረጉንን ቃላት በሌክሲካን እየፈታ እንሄዳለን። 80ውንም 81ውንም እንይዛለን፣ 66ቱንም እንይዝና በዛ ነገሩን ሴትል ማድረግ የሚቻል ይመስለኛል። በዚህ መሰረት 3 ደቂቃ አለኝ፣ 2 ደቂቃ አለኝ። በዚህ መሰረት ሮሜ 8ን ፌመስ የሆነ ቨርስ ነው እንግዲህ ምልጃ የሚለው ቃል በቃል የገባበት እዛው ክፍል ላይ ወረድ ብሎም ከመንፈስ ቅዱስ ጋር ተያይዞ ምልጃ የሚል የገባ አለ። ነገሩ ምልጃ ዶክትሪን የሚጀምረው አዲስ ኪዳናችን ላይ አይደለም፣ ብሉይ ኪዳን ላይ የሚያስተምሮ አለ። ዘን አጠቃላይ ቢግ ፒክቸር ኦፍ ባይብል ወይም የመጽሐፍ ቅዱስ ትልቁ አስተምሮና ቅርጹ ምን ይመስላል የሚለውን ከብሉይም ከአዲስም ነገሩን እያየን እንሄዳለን። የሚቸግር ትርጉም ካለ እንደተባባል ነው ዲክሽነሪ በሃርድ ኮፒ አለኝ እኔ ጋር ወይም ኦንላይን ላይ ደግሞ ሁለታችንም አክሰስ ማድረግ ስለምንችል ኦንላይን ላይ ትርጉሞችን ሄደን እዛ የመጽሐፍ ቅዱስ ትርጉም ላይ የምር አሁን የምንጠቀመው አይነት ትርጉም ያስኬዳል አያስኬድም የሚለውን ቼክ እያደረገን እንሄዳለን ማለት ነው። ስለዚህ ጀስት አሁን ነው የገባሁት። እችን ቨርስ ነው የተዘጋጀሁት። ወደ 4-5 የሚጠጉ ቨርሶችን ተዘጋጅቻለሁ። ይህን ይመስላል በእኔ በኩል እና እኔ ፕሮቴስታንት ነኝ። አማን እባላለሁ። እና በዚህ ውይይት ላይ እየመጣችሁ ያላችሁ እየገባ ያላችሁ በጨዋ ደንብ እንድትከታተሉን አሳስባችኋለሁ። ጸጋና ሰላም ይዛላችሁ። እሺ፣ እናመሰግናለን ወንድሜ። አሁን ደግሞ የእኔ ሰዓት ይመስለኛል። ስለዚህ ቀጣዩ 10 ደቂቃ የኔ ነው ማለት ነው። እኔ ጋር የእኔ ሰዓት 2 ሰዓት ከ52 ደቂቃ ይላል። ስለዚህ የምጨርሰው 3 ሰዓት ከ53 ደቂቃ ነው ማለት ነው። 1 ደቂቃ ያው በዚህኛው ወሬያችን ስላለቀች። እሺ፣ እኔ የምጀምረው እንግዲህ አስቀድመን ከቤተ ክርስቲያን የምንጀምረው የቤተ ክርስቲያንን ስልጣን፣ የቤተ ክርስቲያንን ማንነት ማወቅ መረዳት አለብን ብዬ አስባለሁ። ቤተ ክርስቲያን በኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚለው ቃል ላይ እንደተመሰረተች ክርስቶስ ኢየሱስ ራሱ ይነግረናል። ክርስቶስ ኢየሱስ ከመሰረታት ጀምሮ በሐዋርያዊ ቅብብሎች ዛሬ እዚህ ደርሳለች። ምክንያቱም ቤተ ክርስቲያን የክርስቶስ ኢየሱስ አካል ናት። ቆላሲስ ምዕራፍ 1 ቁጥር 18 ላይ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። ስለዚህ ቤተ ክርስቲያን ክርስቶስ ራሷ የሆነ የክርስቶስ ኢየሱስ አካል ናት። ይህች የክርስቶስ ኢየሱስ አካል ደግሞ የእውነት ሁሉ መገኛ፣ የእውነት ሁሉ ምንጭ ናት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ የእግዚአብሔር ቤት ቤቱም የእውነት አምድና መሰረት ነው ብሎ ይነግረናል እና የእግዚአብሔር ቤት የእውነት አምድና መሰረት ነው ብሎ ይነግረናል እና ከዚች ቤተክርስቲያን ብዙ እውነቶች ይገኛሉ ማለት ነው። የእውነት ምንጭ ቤተክርስቲያን ናት። ይቺ ቤተክርስቲያን በክርስቶስ ኢየሱስ ከተመሰረተ ጀምሮ ሐዋርያት ሁሉ የዚች ቤተክርስቲያን አካል ናቸው። ከቤተክርስቲያን የተለዩ ሰዎች ፈጽሞ አይደሉም። እነርሱ ራሳቸው ክርስቲያን የሆኑ ያን የቤተክርስቲያን አንዱ አካል ናቸው፣ ብልቶች ናቸው። ሰው መጽሐፍ ቅዱስ ከመጻፉ በተለይ አዲስ ኪዳን መጽሐፍት ከመጻፋቸው አስቀድሞ ቤተክርስቲያን ነበረች። ሐዋርያት ቢያንስ ከ10 ዓመት በላይ በቃል ስብከት ብቻ ነው ያስተማሩት። መጽሐፍትን ገና አልጻፉም ነበረ። እንግዲህ ከአዲስ ኪዳን መጽሐፍት መጀመሪያ የተጻፈው የሚባለው የማርቆስ ወንጌል ነው። እሱ እስኪጻፍ ድረስ ረዥም ዓመታት ነበሩ። ያንን ሁሉ ዓመታት በቃል ነው በዓለም ሁሉ እየዞሩ ያስተማሩት ማለት ነው። ስለዚህ ቤተክርስቲያንን እየመሰረቱ ነበር ማለት ነው። ስለ ክርስቶስ ኢየሱስ ለመመስከር፣ ስለ ክርስቶስ ኢየሱስ ለማስተማር፣ በክርስቶስ ኢየሱስ አምኖ ለመሞት ልክ እንደ እስጢፋኖስ ሲሞት መጽሐፍ ቅዱስ አልነበረም ነበረ ሰው መጽሐፍ ቅዱስን አስፈላጊነቱን ግን ከዛ በኋላ ታመነበት። ስለዚህ ሐዋርያት ጻፉ፣ የቤተ ክርስቲያን ጻፎች ማለት ነው። ክርስቲያኖች ሐዋርያት ራሱ የቤተ ክርስቲያን አካል ናቸው ስንል ሰው መጽሐፍ ቅዱስን የጻፈችው ቤተ ክርስቲያን ናት ማለት ነው። የቤተ ክርስቲያን አካል የሆኑ ሐዋርያት ናቸው የጻፉት። ሰው በመጽሐፍ ቅዱስ ላይ ስልጣን ያላት ብቸኛዋ ቤተ ክርስቲያን ናት ማለት ነው። በመንፈስ ቅዱስ ተነሳሽነት ጽፈዋለችና ማለት ነው። ስለዚህ ከመጀመሪያው ሴንቸሪ ጀምሮ በሐዋርያዊ ቅብብሎች ደግሞ ዛሬ ደርሳለች። ክርስቶስ ኢየሱስ ሲያርግ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ስለዚህ ከቤተ ክርስቲያን ፈጽሞ መቼም ተለይቶ አያውቅም። ስለዚህ ቤተ ክርስቲያን ፈጽሞ መቼም በየትኛውም ዓመተ ምሕረት ጠፍታ ወይንም ጎድላ አታውቅም ማለት ነው። ሁልጊዜም ክርስቶስ ራሷ እንደሆነ አካል ሆና ዛሬ ደርሳለች፣ ትኖራለች ማለት ነው። ስለዚህ በዚህ ሐዋርያዊ ቅብብሎች የመጣች ብቸኛ የምገልጻት እምነት ደግሞ ኦርቶዶክስ ብቻ ናት። የትኛውንም በስመ ክርስትና ያለበት እምነት መስራችም ሆነ የተመሰረተበትን ዓመተ ምሕረት እዚችው መናገር እንችላለን። የኦርቶዶክስን ብቻ ግን እነ እገሌ በዚህ ዓመተ ምሕረት ማንም ሊል አይችልም። ምናልባት የምትለው ከሆነ እንግዲህ
ቀጣይ ማስረጃ ትሰጠኛለህ ማለት ነው። ኦርቶዶክስ፣ ካቶሊክ፣ ሐዋርያዊት መጀመሪያ ላይ ኤክሌሲያ መጀመሪያ ላይ ክርስቲያኖች ሲጠሩበት የነበረ ስም ነው። ይህ ስምም ነው የጸደቀው ማለት ነው። በመጀመሪያው ሴንቸሪ ላይ 451 ላይ ካቶሊኮች ከኢስተርን ከኦሪየንታል ከመለየታቸው አስቀድሞ ካታሆሊክ ስቲል ነውም የእኛው ስምንም ነው። ኩላዊት እያልን ቤተክርስቲያናችን እንጠራታለን። ኦርቶዶክስም እንደዛው። ለማንኛውም ይቺ ቤተክርስቲያናት መጽሐፍ ቅዱስን የጻፈችው ብዬ እኔ በሙሉ ኮንፊደንስ መናገር እችላለሁ ማለት ነው። ምክንያቱም ኦርቶዶክስ ቤተክርስቲያን ፈጽሞ ቡድን አይደለችም። ሌሎች እውነት ነው፣ አሁን አንተም እንደገለጽከው የትኛውም በስመ ክርስትና ያለ ቤተ እምነት ፕሮቴስታንትንም ጨምሮ በሰዎች የተመሰረተ የሰዎች ቡድን ቤተ እምነት ነው፣ አንተ እንደተናገርከው። የእኔ ቤተክርስቲያን ግን ፈጽሞ በሰዎች የተመሰረተ ስላልሆነ ቤተክርስቲያን ስለሆነች ሙሉ ስልጣን በመጽሐፍ ቅዱስ ላይ ያላት ናት ብዬ አምናለሁ። መጽሐፍ ቅዱስ በተለያየ ቋንቋዎች ተጽፏል። ለማንኛውም ወደ ርዕሰ ጉዳያችን ግን ስንገባ ወደዚህ ላምጠውና በብሉይ ኪዳን አዳም በደለ፣ የሰው ልጆች ውድቀት ሆነ። ስለዚህ የሰው ልጆች ከዛ ውድቀት መዳን አልቻሉም። ስለዚህ የሚያድናቸው መድኃኒት ያስፈልጋቸው ነበረ። ኢሳያስ 59:16 ላይ እግዚአብሔር ወደ እርሱ የሚማል እንደሌለ ተመለከተ፣ ስለዚህ የገዛ ክንዱ መድኃኒት አመጣለት ተባለ። ስለዚህ የገዛ ክንዱ የተባለ ክርስቶስ ኢየሱስ የሰው ልጆችን ሁሉ ሊያድን ወደዚህ ምድር መጣ። የሰው ልጆች ሁሉ በኃጢአት ዓለም ነበሩ። ሮሜ 3 ላይ ቅዱስ ጳውሎስ በደንብ እንደሚነግረን ኢሳያስም ኢሳያስ 69:14 ኢሳያስ 64:6 ላይ ጽድቃችን ሁሉ እንደ መርገም ጨርቅ ተቆጠረ እንዳለ፣ ጽድቃችን ሁሉ እንደ መርገም ጨርቅ ተቆጥሮ በነበረ ጊዜ ኢየሱስ ክርስቶስ የሰው ልጆችን ሊያድን ወደዚህ ምድር መጣ። ኢየሱስ ለምንድን ነው ወደዚህ ምድር የመጣው ስንል ቅዱስ ጳውሎስ በሚያስገርም ቃል ይነግረናል። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉ የተገባ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15። ስለዚህ ኢየሱስ የመጣው ለምንድን ነው? የሰው ልጆችን ሊያድን ነው። ራሱም በአንደበቱ በሉቃስ ወንጌል ምዕራፍ 11 ቁጥር 19 አካባቢ ላይ የሰው ልጅ የጠፉትን ሊፈልግና ሊያድን መጥቷል ብሎ ይናገራል። ስለዚህ ኢየሱስ የመጣው የሰው ልጆችን ሊያድን ነው። እንዴት አዳንን ስንል በቤዛነቱ አድኑናል፣ በሞቱ አድኑናል። መጽሐፍ ቅዱስ ስለ ድህነታችን ሲናገር፣ ከክርስቶስ ጋር ስለመታረቃችን ሲናገር፣ በተለይ ቆላሲስ ምዕራፍ 1 ከቁጥር 19 ጀምሮ ስንመለከት በሞቱ እንደታረቅን፣ በቤዛነቱ እንደታረቅን፣ ይህም ቤዛነት ዘላለማዊ እንደሆነ በደንብ አድርጎ ይነግረናል። ስለዚህ ሰዎች ኢየሱስ የመጣው የሰው ልጆችን ሊያድን ነው። እንዴት ነው ያዳናቸው ስንል ደግሞ በመስቀል ላይ ቤዛነት ስራ በቁስሉን የተፈወስ ነው ብለን እናምናለን ማለት ነው። ሮሜ ላይ ወደ ተነሳው ነገር ስንመጣ መጽሐፍ ቅዱስ ሪል ነው፣ የተጻፈው በግሪክ ነው። ሮሜ በእርግጥ በሮማይስጥ እንደተጻፈም ይነገራል። እኔ አሁን በሮማይስጥ ነው የተጻፈው ብዬ ሞግታለሁኝ። መብራቴ ተበላሸች። ለማንኛውም ግን ያው ምንም በሮማይስጥ መሳቱ መጽሐፉ ምንም እንትን የመጀመሪያው ትራንስሌሽን ግሪክ ስለሆነ እደ ክታብ የምንለውም ኮዴክስ ግሪክ ስለሆነ በግሪኩ መነጋገር እንችላለን። በግሪኩ ሮሜ 8:34 እኔ የሚፈርደው የሚለውን ፍቺ ከራሱ ከግሪክ እናገኛለን ብዬ እኔ ሞግታለሁኝ። ይህንንም የምሞግትበት ምክንያት ምንድን ነው? የራሴ ነጥብ አስቀምጠና አንተም የተወሰኑ ነገሮችን ትላለህ። ሮሜ 8:34 ላይ በአማርኛም እንዲሁም በተለያዩ የእንግሊዝኛም ትራንስሌሽኖች ተተርጉሞ የምናገኘው ግሪክ ቃል ኢንሱካኖ የሚል ቃል ነው። ይህ ኢንሱካኔ ወይም ኢንሱካኖ በመጀመሪያው ኮይኔ ግሪክ ኢንሱካኖ የሚለው ቃል በመጽሐፍ ቅዱስ ላይ አምስት ስፍራ ላይ ብቻ ነው ያለው። ሮሜ ላይ ሶስቱ አለ፣ አንደኛው ዕብራውያን ላይ አለ፣ አንደኛው የሐዋርያት ስራ ላይ አለ። ይህ ኢንሱካኖ የሚለው ቃል ሶስት ትርጉሞች አሉት። ሐዋርያት ስራ ላይ በመለመን ተፈቷል። የሮሜ ላይ ደግሞ ሶስት ቦታ አለ ብዬ አለውኝ። አንዱ ቦታ ላይ በምልጃ ተፈቷል። አንዱ ቦታ ላይ ደግሞ በሚያስገርም ሁኔታ በመከራከር ተፈቷል። ይህም ደግሞ ቦታ የት ነው ስንል ሮሜ ምዕራፍ 11 ቁጥር 2 ላይ ሄደን ስንመለከት ኤልያስ የእስራኤልን ሕዝቦች እንደሚከስ ተብሎ የተጻፈው ቃል እንደሚከስ የሚለው በግሪክኛ ኢንሱካኖ ራሱን ሮሜ 8:34 ላይ የሚማልደው የተተረጉመውን የግሪክ ቃል እናገኛለን። ስለዚህ እንደሚከስ፣ ስለዚህ ኢንቱካኖ የሚለው ቃል በክስም ይፈታል ማለት ነው። በዚህ ግዕዙ የመጀመሪያው ትራንስሌሽን ማንኛውም ሰው ስለ ባይብል ሲያወራ ከመጀመሪያዎቹ ትራንስሌሽኖች ውስጥ በዋነኛነት ስለ የሚመደበውን ግዕዝ ሳነሳ በፍጹም ማለፍ አይችልም፣ ከግሪኩ ቀጥሎ ማለት ነው። በዚህ ግዕዙ ላይ እዚህ ነው ወይትዋቀስ በእንቲያነ ይላል ሮሚ 8:34 ላይም
ልክ እንደ ሮሜ 11 ሁለቱ ማለት ነው። ሰው ሮሜ 8:34 አውዱ ምንድን ነው ብለን ስንመለከት ደግሞ አውዱ የሚያወራው ስለ ክስ ነው፣ ፈጽሞ ስለ ምልጃ አይደለም። ከቁጥር ከፍ ብለን ከቁጥር 33 ጀምሮ ስንመለከት እግዚአብሔር አምላክ ከእኛ ጋር ከሆነ ማንም እኛን እንደማይነካን፣ ማንም እኛን በእኛ ላይ ሊፈርድ እንደማይችል ይናገራል። እስከታች ድረስ ዝቅ ስንል ያን ነው የሚናገረው። ይህንን ሀሳብ በብሉይ ኪዳንም እናገኘዋለን። ኢሳያስ ምዕራፍ 50 ቁጥር 8 ላይ ስንመለከት እግዚአብሔር ከኔ ጋር ከሆነ ማን ይፈርድብኛል? የሚከሰኝ ማን ነው? እያለ ይናገራል። እና ይህንን ቅዱስ ጳውሎስ ወስዶ በአዲስ ኪዳንም የሚጻፈው። ስለዚህ ሲጀመር አውዱ እያወራ ያለው ማንም እኛ እንደማይከሰን፣ ምክንያቱም ክርስቶስ ኢየሱስ ለእኛ የሚቆም የእኛ የሆነ ክርስቶስ ኢየሱስ እንዳለን የሚናገር ነው። ስለዚህ ሮሜ 8:34 ላይ ያለው የኢንቱካኑ ቃልም ልክ እንደ ሮሚ 11 ሁለቱ በመካሰስ የሚፈታ ነው ማለት ነው። እንደዛ ብዬ ሞግታለሁኝ። ታዲያ መካሰስ ለምንድን ነው የሚፈርድ የተባለው የሚለው ሌላኛው ርዕስ ነው። ደቂቃ ያለቀ ይመስለኛል። ለዛ እቱን ለቃለሁ ማለት ነው። ያ ቴንክ ዩ ቬሪ ማች። አሪፍ ኢንትሮዳክሽን ነው። ጥሩ ኢንትሮዳክሽን ነው። ሜይቢ ኤግዛክትሊ ከርዕሱ ጋር የማይገናኙ ነገሮች ካሉ አሁን ከደቂቃ ውጭ ነው እያወራ ያለሁት። ከዚህ በኋላ ያለው አይ ቲንክ ክሮስ ቼክ ነው የምናደርገው መሰለኝ። አስር ደቂቃችንን ጨርሰናል። ክሮስ ቼክ ማለት መመላለስ ማለት ነው። ባወራቸው ነገሮች ላይ መልስ ልስጥ። መጀመሪያ ኦርቶዶክስ ቤተክርስቲያን የማንም ቡድን አይደለችም፣ ማንም አልመሰረታትም ያልከውን ምናልባት ኤግዛክትሊ እንደዛ ስለምታምን ሪፈራንሶችን እንድታገላብጥ በዚሁ ሰሞኑን ነበር አሳይመንት የሰራሁት መስሉ ላይ ትምህርት ቤት ማለት ነው። እና ኦርቶዶክስ ቤተክርስቲያን በአራተኛው ሴንቸሪ የመሰረታት ቅዱስ ፍሪማቶስ ነው የሚባለው። ቅዱስ ፍሪማቶስ ሶሪያዊ ነው። ደን በኦርቶዶክስ ቤተክርስቲያን ታሪክ የመጀመሪያ ጳጳስ ነው። ቅዱስ ፍሪማቶስ ወይም ሴንት ፍሪማቶስ በፍጹም ሐሰት ነው። በፍጹም ሐሰት ነው። እቃውማ ፍሬሚናጦስ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ጵጵስና ወደ ኢትዮጵያ መጣ እንጂ ኦርቶዶክስን የመሰረተ አይደለም። ኦርቶዶክስ የኢትዮጵያ ቤተክርስቲያን እኮ አይደለም፣ ዓለም አቀፍ ቤተክርስቲያን ለማውራ ማለት ነው። ልሞግተውንም እና የነበረውን ንጉስ በሰዓቱ የነበረውን ኪንግ ማን ነበር? አይ ቲንክ ወይ ዛና ነበረ። ይዛና እና ሳይዛና ነበሩ። አንዴ ቆይ፣ ሶሪያዊ ነው ግለሰቡ። ደን ኤግዛክትሊ አዎ፣ ኢዛና ነው። እና ክርስቲያን ኪንግደም አልነበረችም፣ አክሱማይ ሲቪላይዜሽን ማለት ነው። የአክሱም ሲቪላይዜሽን ጋር ነው የሚጀምረው። ኢዛና ክርስቲያን አልነበረም። ክርስቲያን የሚለውን ትራዲሽን ያመጣው ፍሪማቶስ ነው። ሲመጣ ያንን አሁን ኦርቶዶክስ ያላትን ቅርጽ ያስያዘውን ኦርቶዶክሳዊ ክርስትና በኢዛና በኩል ያስገባው ቅዱስ ፍሪማቶስ ነው። ጵጵስናን አይደለም ያመጣው፣ ክርስትናን። በአጠቃላይ አክሱም ሲቪላይዜሽን ክርስቲያን ኔሽን እንዲሆን ያደረገው ንጉሱ ከተቀየረ በኋላ ነው። ንጉሱ እንዲቀየር ያደረገው ደግሞ ፍሪማቶስ ነው። ፍሪማቶስ ደግሞ ስኮላር ነው፣ ቢብሊካል ስኮላር ነው። ኤንድ የእምነቱ እንትን ነው። ያንን እምነት ፎር ደ ፈርስት ታይም በአክሱማይ ሲቪላይዜሽን በኩል አድርጎ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን የምትጠቀማቸውን ዶግማዎች ስትራክቸር ያስተካከለና ከዛ ሊደርሺፑን ለመጀመሪያ ጊዜ ጳጳስ ብለን ልንጠራ እንችላለን። ያንን ሊደርሺፕ ፓርት ራሱ በዛው ኪንግደም የያዘው ቅዱስ ፍሪማቶስ ነው። ስለዚህ ኦርቶዶክስ ቤተክርስቲያን ኤግዛክትሊ የት ጋር እንደጀመረች ይታወቃል። አራተኛው ሴንቸሪ ላይ ነው። እሺ፣ በመጀመሪያ አድማጮች፣ ተመልካቾች እንድታውቁት የምፈልገው ነገር ወንድማችን እያወራ ያለው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ነው። እኔ ደግሞ እያወራሁኝ ያለሁት ኦርቶዶክስ ስለምትባለው ቅድስት ቤተክርስቲያን ነው። ለማንኛውም ግን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆን ፈጽሞ ተሳስተሃል ነው የምልህ። መሞግቼም የመጀመሪያው መሞግቼም መጽሐፍ ቅዱስ ነው። ኢትዮጵያ ክርስትናን የተቀበለች ቆይ ቆይ ጠብቅ ነው ቆይ አድምተኛ ስለኝ ቀኑ ነግራለሁ። አሁን በዛ ልክ ነው እያወራ ያለሁት እንትን ስፒሪቹዋል የሆነ ኔቸር የምታመጣ ከሆነ እኔም እኮ 15-17 አካባቢ እንደጀመረ እኮ አውቃለሁ። ግን ምን ላይ ሰካባለሁ መሰለ፣ አንተ በምታወራበት ቴዎሎጂካል አካሄድ እጄ እዛው ባይብል ላይ ነው የምሰካው። ነው እያወራ ያለሁት ኢን ዘ ግራውንድ ሌቭል፣ መሬት ላይ ያለውን አውራ። ኢትዮጵያን ኦርቶዶክስ ቤተክርስቲያን የሚለው ስትራክቸር የቱ ጋር ጀመረ? ቴዎሎጂካል አታድርገው፣ ሂስቶሪካሊ የቱ ጋር ጀመረ? ሂስቶሪካዊ መጽሐፍ ቅዱስ ላይ ስላለ እኮ ነው። ብታደምጠኝ ተሰማኝ ነበር። የሐዋርያት ሥራ ምዕራፍ 8 ላይ በባክን እያደመጥከኝ እኔም ላውራ።
የሐዋርያ ሥራ ምዕራፍ 8 ላይ የሐዋርያ ጃንደረባው ኢትዮጵያዊው ጃንደረባ እንደተጠመቀ በግልጽ መጽሐፍ ቅዱስ ይነግረናል። ያ ኢትዮጵያዊ ጃንደረባ ደግሞ ወደ ኢትዮጵያ መጥቶ በሰዓቱ ንጉሱ የነበረችውን ህንደኬ ጨምሮ ብዙ ነገስታትን እንዳስተማረ በርካታ የታሪክ ትምህርቶች መጽሐፍት አሉ። ለማንኛውም ግን ስለ ፍሬሚናጦስ አንስተ ነበረ። ፍሬሚናጦስ በታሪክ ማስረጃዎች ላይ እንደተቀመጠው ሲጀምር አስቀድሞ ነው ወደ ኢትዮጵያ የመጣው። ከኢዛናና ሳይዛና ጋር ሁለቱንም ያሳደጋቸው እርሱ ነው። ወደ ግብፅ የሄደበት ምክንያት በራሱ ጳጳስ እንዲያመጣ ተልኮ ነው። እስከዛ ድረስ ጳጳስ ከግብፅ ነበረ እየመጣ የሚያስተዳድረው በኢትዮጵያ። ነገር ግን በአራተኛው ሴንቸሪ ላይ ወደ ግብፅ ወደ ኢትዮጵያ የሚመጣ ጳጳስ ሳይኖር ሲቀር ጳጳስ እንዲያመጣ ተልኮ እዛው በሄደበት አትናቴዎስ አንተው ራስ ጳጳስ ሁን ብሎ ሹሞት በ332 ዓመተ ምህረት ጵጵስና ተሹሞ ጵጵስናን ወደ ኢትዮጵያ ያመጣ እንጂ ፈጽሞ ክርስትና ወደ ኢትዮጵያ ያመጣ አይደለም። ይህንን እኔ በታሪክ ማስረጃዎች ሞግታሉኝ። ምናልባት አንተ የምጠቅስልኝ ይሄው በዚህ የታሪክ ማስረጃ ላይ እንዲህ የሚል ተጽፏል ካልገኝ እስኪ አቅርበውና እኔ ግን ፈጽሞ እንደዚህ አይነት ታሪክ እንደሌለ እንትን ላሉኝ ማለት ነው። አሁን በደንብ አድምጠኝ። ላመሳሰል ነገሮችን ቴዎሎጂካል እና ሂስቶሪካል ስናደርጋቸው ይለያያል። አሁን ለምሳሌ ኤቲስቶች ኦር ስኬፕቲኮች የትኛውም አይነት ክርስትና ላይ ጥያቄ የሚያነሳ ግሩፕ ሲያነሳ ለሁለት ከፍሎ ነው የሚጠይቁ። ሲጠይቁ ለምሳሌ ክርስቶስ ከሙታን ተነስቷል ሲባል ሂስቶሪካል ፋክት ሲጠየቅና ቴዎሎጂካል ፋክት ወይም ነገር መለኮታዊ ፋክት ሲጠየቅና ታሪካዊ የሆነ እውነት ሲጠየቅ ሁለቱ ይለያያሉ። አተ ፌስ ቫሊዩ አንተ አሁን እያልክ ያለው ነገር እኔ እያልኩ ነው። እኔ በሁለቱም ስህተት ነው እያልኩ ነው። ምናልባት ከእርሳችን ወጣን እንጂ ምክንያቱም ቅድም ያወራው በግለሰብ አልተቋቋመም። ባይብሉን አውቶሪቲ ምናምን በአጭሩ እስከ እሱ ውሸት ነው። በአጭሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚል መጽሐፍ ቅዱስ ላይ ሽታውም የለም ማለት ከየት እንዳመጣ ነው ግራም ይገባኝ። እኔ ሲጀመር ስለ ኢትዮጵያ አይደለም ያወራሁት፣ ስለ ኦርቶዶክስ ቤተክርስቲያን እንጂ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ያወራሁት ሲጀመር። አሁንም ስደግመው ኢትዮጵያን እሺ እናውጣ እና ኦርቶዶክስ ቤተክርስቲያን እና አስተምሮ የሚል አሁንም ቃሉ ሽታው የለም ነው የምልህ። ከየቱ ጋር ነው የምታመጣው? የእኔ ብለህ ልታመጣ የምትችለው ምኑ ማንም የማይሻማው ሂስቶሪካል ግራውንድም ያለው የቱ ጋር ነው ኦርቶዶክስ ቤተክርስቲያን የሚል የሆነ የምታመጣው? በደንብ አድርጎ ብዙ ቦታ አለ። የቱ ጋር በደንብ አድርጎ አለ? በመጀመሪያው ሴንቸሪ ሐዋርያት እያደመጥከኝ ከሆነ በመጀመሪያው ሴንቸሪ የነበሩ ክርስቲያኖች በሙሉ ማለት ነው ካታሆሊክ፣ አፖስቶሊክ፣ ኤክሌሲያስቲክ ኤንድ ኦርቶዶክስ እየተባሉ ይጠራሉ። ይህን ለምሳሌ በመጀመሪያው በአትናቴዎስ ለምሳሌ ኦርቶዶክስ የሚለውን ቃል ተጠቅሞት እኛ ቀጥተኛ እምነት ቀጥተኛ መንገድ ነው ያለን ብሎ ሲናገር ትመለከታለህ። የአትናቴዎስ መጽሐፍ ላይ ታገኘዋለህ። ሃይማኖተ አበው ላይም እንዲሁም እንግሊዘኛው ላይም ይኖራል። ሶ በመጀመሪያው ሴንቸሪ ክርስቲያኖች በዚህ ስም ይጠሩበት ነበረ። ምን አልከኝ? በዚህ ስም ይጠሩበት ነበር። ስለዚህ ከሆነ ታይም ከአራተኛው ሴንቸሪ በኋላ ግን እንደ እምነት አሁን ደርቆ እስከ አራተኛው ሴንቸሪ ድረስ ኩላዊት እየተባለች ትጠራለች፣ ካታሆሊክ እየተባለች፣ ሐዋርያዊት እየተባለች ትጠራለች፣ የክርስቲያኖች ህብረት እየተባለች፣ ኤክሌሲያ እየተባለች ትጠራለች። ነገር ግን ከአራተኛው ክፍለ ዘመን ካቶሊኮች ሲለዩ ወይንም ሮማን ኦርቶዶክስ የምንለው ወይንም ሮማን ካታሆሊክ ሲለዩ ግን የቤተ እምነት መጠሪያ ሆኖ ካቶሊክ የሚለው ስም እና ኦርቶዶክስ የሚለው ስም ተለየ ማለት ነው። ስለዚህ ኦርቶዶክስ የሚለው ስም ተለየ ስለ ግን የዛን ታይምም እንደው የትኛውም ክርስቲያን አሁንም የምነግር ነገር ማለት ነው የትኛውም ክርስቲያን የእምነታችን ከዛ ጀምሮ ኦርቶዶክስ ነው ብሎ ያጸደቀው ፈጽሞ የለም። ይህ የሚያሳየን ነገር ምንድን ነው? የሆነ ሰው አይደለም ኦርቶዶክስ ነው ከዚህ በኋላ የምንባለው ያለው። ለዚህ ደግሞ አይ የምትልበት ማስረጃ ካለ ፕሮቴስታንት ግን የፕሮቴስታንት ሞ የትኛውን ቤተ እምነት ግን ፕሮቴስታንት ነኝ ብሎ የራሱን ስም ራሱ ያወጣ እንደሆነ ማስረጃ ማቅረብ ይቻላል። እሺ፣ ከርዕሳችን ግን በጣም ርቀናል። በነገራችን ላይ ወደ ርዕሳችን እንመለስ አሪፍ ነው። ይህንን እናውራና ወደ ቃሉ እንመለስ። አንደኛ አምቢጊቲ ያለባቸው ወይም ክርክር ያለባቸው ወይም ጥርጣሬ ያለባቸው የታሪክና የመጽሐፍ ኢንፋክት የመጽሐፍ ቅዱስም ወሬ የታሪክ እውነቶች ላይ ተቁሞ ቴዎሎጂ አይገነባም ወይ ነገረ መለኮት አይገነባም። ክርስትና የመጣው በኢትዮጵያዊ ጃንደረባው በኩል ነው የሚል ወደ አራተኛው ሴንቸሪ ወደ ኢትዮጵያ የመጣው በኢትዮጵያ ጃንደረባ በኩል ነው የሚል ነገር አውርታል። እና አምቢግቲ ያለበት እሱ ላይ ታሪክ አይደለም በመጀመሪያ
ማስረጃ አለ ግን የታሪክ ሐዋርያት ስራ ያለው ማስረጃ ግን አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው አራተኛው ሴንቸሪ እያልኩ ያለው ደን በሱ በኩል ነው ቀድሞ የመጣው ሲባል ኢትዮጵያ የምትባለው በሰዓቱ የአሁኗ ስትራክቸር የነበራት ኢትዮጵያ ናት ወይ? ኩሽ ተብላም ትጠራለች። መሰረቱ ግን አክሱም ነው። ስለዚህ አክሱም ደግሞ አራተኛው ሴንቸሪ ላይ ነው የሚመጣው። ታሪክን ማዛባት አንችልም። ወደ እንትኑ ወደ ኦርቶዶክሳዊነት የሚለውን ስም የስም ሽሚያ ላይ ገብታል እና ለምሳሌ ፕሮቴስታንት ትራዲሽን ውስጥ አንተ ክሌም የምታደርገውን እኛም ክሌም እናደርገዋለን። አንተ ቴዎሎጂካሊ ነው ክሌም እያደረግ ኦርቶዶክሳዊ ተብላለች ቤተክርስቲያን የዛን የምትጠራበት የነበረው ኦር ኤርሊ ሴንቹሪ ላይ ክርስቲያኖች ይጠሩበት የነበረው ስም ዓለም አቀፋዊቷ፣ ካቶሊካዊቷ፣ ኦርቶዶክሳዊቷ። ኦርቶዶክስ ማለት ቀጥተኛ ማለት ነው እንጂ አንድ የሃይማኖት ግሩፕ ማለት አይደለም። ከአራተኛው ሴንቹሪ ላይ በፊት በነበረው የሆነ የእምነት እኔም እኮ በፍጹም ነው ስለ አላልኩም። እኔም በፍጹም ነው አላልኩም። እንደው እኔም ነው አላልኩም። ምናልባት በደንብ አላ የቤተ ክርስቲያን ስም ነው እንጂ የሆነ ቡድኖች ስም ነው በፍጹም አላልኩም። አይደለምም እያልኩ ነው እየሞገትኩ ያለሁት። በነገራችን ላይ ግን ወደ ቃሉ ብንመለስ በጣም ደስ ይለኛል። እንመለስ። ይህንን ፊክስ ለማድረግ ወደ ነው። ርዕሱ ብንመለስ ደስ ይለኛል። ፕሮቴስታንቶችም ይህንን ክሌም ማድረግ ያው እንችላለን። አሁን ኦርቶዶክስ እስካሁን እሺ ያው እስካሁን ባወራነው ነገር አድማጮች የራሳቸውን ነገር ይውሰዱና ወደ ዋናው ርዕሳችን እንግባና እዛ ላይ የተወሰኑ ነገሮችን በል ወደ እንትኑ ልምጣ። ከሮሜ 8 እንጀምርና ሌሎች የመጽሐፍ ቅዱስ ክፍሎች ጋር እያዋዛን ምልጃ የሚለውን ነገር እንፈተዋለን ማለት ነው። ቅድም ብላ ግሪኩን ጠቅሰዋል። ኤንቶንግናኮ የሚል ወይም ምልጃ የሚል ቃል ይጠቀማል። ስለዚህ በሄርሜኔቲክስ ወይም በአፈታት ሕግ ክፍሉ ቃሉ ተመሳሳይ ስለሆነና በተለያዩ ቦታዎች ላይ ሴም አይነት ወርድ ስለገባ ሴም አይነት ትርጉም ይይዛል የሚል ነገር አንከተልም። የዚህን ያክልም እንትን አይደለንም። የክፍሉን ቃል የሚዳኘው አውዱ ነው ብለን ነው የምንወስደው። ኮንቴክስት ዘ ኪንግ የምንለው ማለት ነው። በዛ አውድ ውስጥ ቃሉ የገባበት ትርጉም ነው የክፍሉን ቃል የሚወስነው ብለን ነው የምንጠራው። በሮሜ አውድ ውስጥ በትክክል በትክክል ቀጥል ቀጥል። በሮሜ አውድ ውስጥ ቅድም ትርጉሙን ለማስቀመጥ ሞክረዋል። እኔም ትርጉሙ መጀመሪያ እዚህ ጋር ላስቀምጥና ሌክሽካኖች ያስቀመጡትን ወይም የመጽሐፍ ቅዱስ ዲክሽነሪዎች መዝገበ ቃላት ያስቀመጡትን እዚህ ጋር ተናግሬ ያልፋሉ። ከዛ አውድ ውስጥ መካሰስ የሚል ነገር ማስገባት እንችላለን ወይ? ወይም ይፈርዳል። አሁን ይካሰሳልም አይደለም እኮ ኦርቶዶክስ ቤተክርስቲያን ያስቀመጠችው ይፈርዳል የሚል ነው ያስቀመጠችው። እና ያንን ቃል ማስገባት እንችላለን ወይ ወደ የሚለውን ይፈርዳል እንመጣለን። በቂ ማስረጃ አለኝ እኮ አሁን ያው እሺ፣ ላውራ ትመጣለህ አንተ። ሁለቱም ስላለ በግዕዝም የተጻፈው አለ በአማርኛም የተጻፈው ስላለ ማለት ነው። ስለዚህ ትርጉሞቹ ካም ቢትዊን የሚል አለ፣ በመካከል መምጣት የሚል ትርጉም ነው። እዛ ሮሜ 8:34 ላይ ያለው ቃል ትርጉም ካም ቢትዊን፣ በመካከል መምጣት፣ ኮስት ኢንትሬት፣ እርቅን ማውረድ፣ ሜክ ኢንተርሴሽን፣ ምልጃን ማድረግ፣ ኢንትሬት፣ ማስታረቅ እና ፕሬይ መጸለይ እያለ ሄደ። ሪች መድረስ። እንደውም ወደ ኋለኛው ትርጉሞች ስንሄድ መውደቅም ሊሆን ይችላል። መውደቅ የሆነ ነገር ላይ ሄደህ ስትወድቅ ይሄ ቃል ሊገባም ይችላል። መውደቅም ተብሎ ሊተረጎም ይችላል። ስለዚህ ሮሜ 8 ላይ ተቆሞ ከአውዱን ጀምር፣ ከቁጥር አንድ እንጀምራለን። ከቁጥር አንድ ሙሉን እያነበብን እንወርዳለን አይደለም። ፍራግመንትስ ኦፍ ዶክትሪኑ ስላለ አንዳንድ ወርዶችን ከዛ ላይ እንወስዳለን። ሮሜ ምዕራፍ 8 ቁጥር 1 እንግዲህ በክርስቶስ ኢየሱስ ያላሉት አሁን ኩነኔ የለባቸውም ይላል። ኮንዲምኔሽን የለም ብሎ ነው የሚጀምረው። ፍርድ የሚባል ነገር የለባቸውም ብሎ ነው የሚጀምረው። ለምን ሲባል በክርስቶስ ኢየሱስ አዎ፣ ያለው አስቀድሞ የህይወት የነበረው ፍርድ የለም። ቀጥል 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 ቀጥል። ስለዚህ ፍርድ ምናልባት በክርስቶስ ክሩስ እናድርገው ብለህ ነበርና ኦኬ፣ እንደዚህ ቢደረግ አሁን እያዳመጥከኝ ነው። ደን በኋላ ኢንተራፕት ሳላደርግህ ትመልሰዋለህ። ከዛ በመሀል የጎረበጠኝ ነገር ካለ እየጻፍኩ ደግሞ ድጋሚ ብገባ ሜይ ቢ ሀሳብ ፍሎ እንዳይኖር ሊያደርግ ስለሚችል እሱ እና በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ወይም ኮንደምኔሽን የለም፣ ፍርድ የለም። ያ ማለት ፔናል የሆነ ሴንስ ያለው ወርድ ነው እዛ ጋር ያለው፣ ወይም ፍርድ ቤት ላይ ዳኞች የሚጠቀሙት ቃል ነው ያ ቃል።
አይፈረድብህም ብሎ መዶሻውን መሬ እንትኑን ሲመታ ማለት ነው፣ ጠረጴዛውን ሲመታ ማለት ነው። ደን በክርስቶስ ኢየሱስ ያሉት ወይም በእርሱ ያመኑት ምን የለባቸውም? ኩነኔ የለባቸውም። ለምንድን ነው ኩነኔ የማይኖርባቸው ሲባል በክርስቶስ ኢየሱስ ያለው ያ የህይወት መንፈስ ህግ ከሞት ከኃጢአት ህግ ነፃ አውጥቶኛል። ሶ አም ፍሪ ዊዛውት ኮንደምኔሽን፣ ነፃ ነኝ፣ ፍርድ የለብኝም ይላል ማለት ነው። ፍርድ የለብኝም ይላል። ስለዚህ አማኞች ፍርድ የሌለባቸው እንደሆኑ ወደ ጸጋው ዙፋን ፊት በነፃነት መቅረብ እንደሚችሉ ምንም የፍርድ ጭንቀት እንደሌለባቸውና ክርስቶስ ያንን እንደወሰደላቸው አብራርቶ የሚጀምር መጽሐፍ ነው ክፍሉ። ከፍርድ ጋር የሚያወዛግበን አይነት ነገር አይዝም። ሮሜ እንጠጋ፣ አሁን ወደዚህ ወደ ተነሳንበት ዓላማ ጋር ስንጠጋ እዛሽ ክፍል ውስጥ መፍረድ የሚል ነገር ኦር መዋቀስ የሚል ነገር ማስገባት እንችላለን ወይ? ክፍሉ ይፈቅድልናል ወይ ሲባል አንዴ ለአንብበው እያነበብን ብንሄድ ጥሩ ነው። ደን ምን ይላል? ይቅርታ አንዴ፣ እንደዚህ ይላል ቁጥር 30 ላይ ስንጀምር፣ አስቀድሞ የወሰናቸው እነዚህን ጠራቸው፣ የጠራቸው እነዚህን አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። እነሱ ማን ናቸው ሲባል በእግዚአብሔር ዓላማና ፈቃድ ወደ ኪዳን ሕዝብ የገቡና አማኞች የሆኑ ወይም ክርስቲያኖች የሆኑ ብለን መፍታት እንችላለን። ከዚያስ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ምን እንድናስታውስ ያደርገናል? ቁጥር አንድ ላይ የሚቃወመን የለም። ለምን? በክርስቶስ ኢየሱስ ላሉት ኩነኔ ስለሌለባቸው ክርስቲያኖች ማንም ሊቃወማቸው አይችልም። ሊቃወማቸው ይችሉ የነበሩ አካላትን ከዚህ በኋላ ይጠቅሳል። ከዚያስ ምን ይላል? ለገዛ ልጁ ያራራለትን ነገር ግን ስለ ሁላችን አሳልፎ የሰጠው ያ እሱ ከእርሱ ጋር ሁሉን ነገር እንዲያው አይሰጥ እንዴት አይሰጠንም? ሁሉን ነገር ይሰጠናል። ለምን? ልጁን ትልቁን በረከት ትልቁን ስጦታ ልጁን ኦልሬዲ ስለሰጠን ይልና፣ አሁን ለምንድን ነው አሁን ሶስት አራት ቁጥሮችን ደርቤ እየመጣ ያለው ሲባል፣ ሶስት አራት ቁጥሮች መካሰስንና መፋረድ የሚል ቃል እንድንከት ስለማይፈቅዱልን፣ አውዱ ያን ነገር ይፈቅድልናል ወይ የሚለውን ሴንስ ለማግኘት ነው። ከዚያ ምን ይላል? እግዚአብሔር የመረጣቸው ማን ይከሳቸዋል? አሁንም ቁጥር አንድን ጭንቅላታችሁ ውስጥ ያዟት። ይህ ምዕራፍ የጀመረበትን ቁጥር አንድን ያዙ። ማን ይከሳቸዋል? ማንም አይከሳቸውም። ለምን? በክርስቶስ ኢየሱስ ላሉት ኩነኔ ስለሌለባቸው ክስ የለባቸውም። ኦኬ፣ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ኦኬ፣ ከላይም ብሎታል እኮ የመረጣቸው ማን ይከሳቸዋል? ማንም አይከስም። አጽዳቂ እግዚአብሔር ነው። አጽዳቂው እያለ የሚኮንን ማን ነው? ማንም አይኮንንም ነው መልሱ። ለምን? አብ እግዚአብሔር የመረጣቸውን መኮነን ካለበት ልጁ ጋር ነው ቀድሞ ዲል ማድረግ ያለበት። ምክንያቱም ያጸደቃቸው እሱ ስለሆነ በእሱ በኩል ስለሆነ የተቀበላቸው፣ በልጁ ደግሞ የተቀበላቸውን አይከሳቸውም ይላል ቁጥር አንድ ላይ። ፍርድ የለባቸውም ይላል ቁጥር አንድ ላይ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኛ የሚፈርደው ምኑን ነው የሚፈርደው? ፍርድ የለም እየተባለ ምኑን ነው የሚፈርደው? ክስ የለም እየተባለ ኦልሬዲ ቁጥር አንድ ላይ የለባቸውም ካለ በምን መስፈርት ነው የሚካሰስና የሚፋረድ ነገር የምናስገባው እዚህ ውስጥ? የትኛው እንዴት ነው አውዱ የሚፈቅድልን? አይፈቅድልንም። በእግዚአብሔር ቀኝ ያለው እንደውም እሱ እኮ ልጁ ከልጁ ጋር ሁሉን ይሰጠናል ይላል ቁጥር 32 ላይ። ከልጁ ጋር እንዴት ሁሉን አይሰጠንም? ልጁም የኛ ነው፣ ያጸደቀንም የኛ ነው። እንዲሁም ከሙታን ተነስቶ አሁን በእግዚአብሔር ቀኝ ያለው የሚፈርድብን አይደለም፣ የሚፈርድልንም አይደለም። ሚማልድልን ነው። ይሄ ነው እንጂ የክፍሉን ሴንስ ሊይዝ የሚችለው መፋረድ መካሰስ የሚለውን ነገር በምንም ታምር እዚህ ጋር ሴንስ ሊሰጥ አይችልም ብዬ ነው የማስበው። ከክርስቶስ ፍቅር ማን ይለየናል እያለ ይቀጥላል። ከታች ያለውን ክፍል እስከ ቁጥር 38 ያለው አብ፣ ወልድ፣ መንፈስ ቅዱስ ኦልሬዲ ቁጥር 26 እና 27 ላይ ስለተጠቀሰ ስላሴ አካላት የእኛ ናቸው። ስለዚህ የሚቃወመን የለም። ስለዚህ የሚከሰን የለም። ሊከሰን ይችል የነበረው በልጁ በኩል ተቀብሎናል ይላል ቁጥር አንድ ላይ። ታዲያ ስለምን መካሰስና ፍርድ ነው የምናወራው? ስለዚህ የዚህ ክፍል አውድ መካሰስ፣ መዋቀስ የሚል ነገር አይፈቅድልንም። ነጥቤን ጨርሻለሁ። እሺ፣ የተወሰኑ ጥያቄዎችን ልጠይቅህና አሁን ባልከው ላይ የራሴን እንትን እሰጣለሁና ከኢየሱስ ምልጃ ጋር ተያይዞ እንግዲህ እንደ ፕሮቴስታንት እኔ እንጃ ኢንዲቪጁዋሊ ይለያያል መሰለኝ ይመስለኝ እንደ እኔ ማለት ነው እውነቱ እና ኢየሱስ ክርስቶስ ዛሬ ላይ በአብ ቀኝ ሆኖ እያማለደ እንደሆነ ነው የምታምነው ወይንስ በመስቀል ላይ በሰራልህ ስራ ለዘላለም እንደሚያማልድ ነው የምታምነው? ይህንን ትመልስልኝ።
አንድ ጥያቄ በትክክል ጠይቀኝ፣ አስታውሽ ጠይቀኝ። እሺ፣ ኢየሱስ ክርስቶስ ዛሬም በአብ ቀኝ ሆኖ ስለ ሰዎች እያማለደ እንደሆነ ነው የምታምነው ወይንስ በቀራንዮ መስቀል ላይ በሰራ ስራ ለዘላለም እንደሚያማልድ ነው የምታምነው? ደሙንና እሱን ለይተን አናይም። የደሙ ባለቤት እሱ ነው። እሱ ነው አሁን ራይት ናው እያማለደልን ያለው። ስለዚህ በሰማያት በአብ ቀኝ ሆኖ እያማለደ እንደሆነ ነው የምታምነው? እያማለደ ነው። ያ ቁጭ ብድግ እባክህን ምናምን እያሉ ማጎንበስ የሚል ሴንስ የለውም። ነገር ግን የቀራኒው ስራው ባለቤቱ እዛ ሆኖ እያማለደ ነው። መጽሐፍ ቅዱስ ጥቅስ ከፈለግ ማስቀመጥ እችላለሁ። ራይት ናው ክርስቶስ ፐርሰኑ ነው እያማለደ ያለው። እሺ፣ ወደ እኔ ማብራሪያ ደግሞ እንምጣ። ማማለድ ማለት ትርጉሙ ቀጥተኛ ቃሉ የመጽሐፍ ቅዱስ ማህበር በጻፈው የመጽሐፍ ቅዱስ መዝገበ ቃል ገጽ 56 ላይ እንደተጻፈው ማማለድ ወይም ምልጃ ቀጥተኛ ዋነኛ ትርጉሙ መለመን ነው ይላልና አንድ ሰው ያማልዳል ማለት ምንም ሌላ ትርጉም የለውም፣ ይለምናል ነው። እንደ መዝገበ ቃል ስንሄድ ማለት ነው። ስለማን? ስለ ሰዎች ማለት ነው። ኢየሱስ ክርስቶስ በደሙ መጽሐፍ ቅዱስ ደጋግሞ የሚነግረን በደሙ እንዳዳነን እንጂ ፈጽሞ አንድም ቦታ ደግሜ እናገራለሁኝ፣ አንድም ቦታ በደሙ እንዳማለደ ወይንም በደሙ የተፈጸመ ምልጃ እንዳለ በፍጹም የቱም ጋር አይናገርም። እንግዲህ የሚናገራለ ካልከኝ ትጠቁመኛል። ለማንኛውም ሮሚ ስምንትን አስመልክቶ ግን አውዳዊ ፍቹን የተወሰነ ነገር ይበለበታል እና ቅዱስ ጳውሎስ በገና ቁጥር አንድ ላይ የሰው ልጆች ሁሉ ላይ ተፈርዶ የነበረው ፍርድ እንደተነሳላቸው እና አሁን ላይ ክርስቲያኖች ሁሉ ከዛ ፍርድ ነፃ እንደወጡ ነግሯቸው ወይንም ነግሩን ይጀምራል። ከእንግዲህ ወዲህ በክርስቶስ ኢየሱስ ላሉት ፍርድ የለባቸውም ብሎ ማለት ነው። ምክንያቱም ተፈርዶብን የነበረውን ፍርድ ሁሉ ክርስቶስ ኢየሱስ ስለኛ በቀራንዮ መስቀል ላይ ተሸክሞ ሞቶ ዋጋችንን ቤዛ ሆኖ ከፍሎልናል እና ያ የተከፈለበት ዋጋ የተከፈለበት ፍርድ ስለሆነ እንደሌለ እንደቀረልን ይናገራል። ከዚያም ወደታች ይወርዳል ከቁጥር 32 ጀምሮ እግዚአብሔር አምላክ አንድ ልጁን ለእኛ እንደሰጠን ይናገራል። አንድ ልጁን እስኪሰጠን ድረስ ከወደደን ሌላውን ነገርማ እንዴት አይሰጠንም ብሎ ይናገራል። ወደታችም ሲወርድ ማን ነው እኛ ሊከሰን የሚችለው? የሚያስደንቅ ነው። ቅዱስ ጳውሎስ ሲናገር እኛን ማንም ሊከሰን አይችልም፣ ምክንያቱም ከኛ ጋር ያለው ከሁሉ ይበላል እያለ በሚያስደንቅ መንፈሳዊ ኩራት ነው የሚናገረው ቅዱስ ጳውሎስ ማለት ነው። ሰው ከኛ ጋር ያለው ከከሳሾች ይበልጣል፣ ከኛ ጋር ያለው ከሚከሱን ይበልጣል፣ ከኛ ጋር ያለው እግዚአብሔር ከሁሉም ይበልጣል። ስለዚህ ለእኔ የሚፈርድልኝ ክርስቶስ ኢየሱስ ስላለ፣ ለእኔ የሚቆምልኝ የሚሞግትልኝ ክርስቶስ ኢየሱስ ስላለ ማንም እኔ ላይ አይፈርድብኝም። ይህንን ነው በትክክል የሚናገረው አውዱ ብዬ ነው እኔ የምሞግት ማለት ነው። ኢየሱስ ክርስቶስ እዛው ራሱ አውዱ ላይ ምን አልከኝ? የሚከስልኝ ማለት ምኑ ነው የሚከሰው? የሚከስልን ከሳሻችንን ነው የሚቃወምልን። መጽሐፍ ቅዱስ እግዚአብሔር አምላክ በብሉይ ኪዳንም ገና ለምሳሌ መዝሙረ ዳዊት መዝሙር 43 ቁጥር 1 ላይ ቅዱስ ዳዊት እግዚአብሔርን ተከራከርልኝ፣ ተካሰስልኝ እያለ ሲናገር እንደ ከሆነ ሰው ጋር ቁጭ ብሎ እኛ እንደምናስበው አይነት ክርክርና ሙግት ሳይሆን ተከሳሪ የሚከሰንን እንደሚቃወምልን የሚናገር ነው። ስለዚህ ኢየሱስ ክርስቶስ ይካሰስልናል ስንል ይቃወምልናል እያልን ነው ማለት ነው። ለማንኛውም ወደዚህኛው ወደ ክፍሉ ስመለስ ማለት ነው፣ ይህንን ይነግረናል ቅዱስ ጳውሎስ። በጣም ደጋግሞ የሚነግረን ክርስቶስ ኢየሱስ ከኛ ጋር ስላለ ማንም እኛ ሊቃወመን ወይም ሊሞግተን እንደማይችል ነው። ምክንያቱም እግዚአብሔር ክርስቶስ ኢየሱስ ከኛ ጋር ነው። ገና ሲጀምርም ማን ነው እኛ ላይ የሚፈርደው የሚኮንነው ማን ነው ካለ በኋላ እዛ ጋር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው የሚያስደንቅ ነው። ይህ ለእኛ የሚቆምልን ለእኛ የሚሙግ ለእኛ የሚካሰስልን ክርስቶስ ኢየሱስ የሞተ ከሞት የተነሳ በእግዚአብሔር ቀኝም ያለ ነው። ቅድም ያንን ጥያቄ ስጠይቀ ሁለት አይነት አስተሳሰብ በፕሮቴስታንት እንዳለ ጠቅሼ ያለፍኩት በምክንያት ነው። ምናልባት ይህንን የሚከታተሉ ፕሮቴስታንት ወንድሞችም ይረዱታል፣ እርግጠኛ ነኝ ማለት ነው። ኢየሱስ ክርስቶስ ዛሬ ላይ ይህ እንደ ቀጥተኛ ክፍሉን እንውሰደው ካልን በእግዚአብሔር ቀኝ ሆኖ እያማለደ እንዳለ ነው የሚናገረው። ይህ ደግሞ ትልቅ ፋላሲ ነው፣ ከፕሮቴስታንት አስተምሮም ከመጽሐፍ ቅዱስም ጋር ማለት ነው። እንደ መዝገበ ቃል ትርጉም የማለድ ትርጉም መለመን ነው። ኢየሱስ ክርስቶስ ዛሬም በአብ ቀኝ ሆኖ ያማልዳል ማለት ምንም ጥያቄ የለውም። አይ እንዲህ መለመን ማለታችን አይደለም ልንል አንችልም፣ ማማለድ እያለን ማለት ነው። ማማለድ ቃሉ መለመን ነው። የእንትናን ምንድን ነው የመጽሐፍ ቅዱስ ማህበርን መዝገበ ቃል ብቻ ሳይሆን የደስታ ተካፋዮች መመልከት እንችላለን።
የተለያዩ ሌሎች መዝገበ ቃላት አሉ። እያንዳንዱ መዝገበ ቃላት መመልከት እንችላለን። ዋነኛ ትርጉማቸው ብሎ የሚገልጹት መለመን ነው። ስለዚህ ኢየሱስ ክርስቶስ ያማልዳል፣ ግን እንደዚህ መለመን አይደለም ብለህ ልትል አትችልም ማለት ነው። ፈጽሞ ማማለድ ሌላ አይነት፣ አሁን አንተ ለምታስበው ምናልባት አሁን አይ ማማለድ ስንል እንዲህ ለማለት ፈልገን ነው የምትለውን ዴፊኒሽን የሚሰጥልህ አንድ መዝገበ ቃል ከጠቆምከኝ ውይይታችን እንደርሳለን ማለት ነው። ስለዚህ አይ እኛ ያማልዳል ስንል እንዲህ ለማለት ፈልገን ነው የምትለኝን በማስረጃ ታቀርብልኛለህ ማለት ነው። እሺ፣ ቅድም ፋውንዴሽናል የሆነ ነገር አስቀምጫለሁ። ቅድም ፋውንዴሽናል የሆነ ነገር ያስቀመጥኩት ምንድን ነው? ሌክሽካኖችን ስንጠቀም ኤንድ ትርጉሞችን ስንጠቀም ለቃሉ ባለቤቶች ስልጣን እንሰጣቸዋለን ብያለሁ አይደል? ለቃሉ ባለቤቶች ማለት ለግሪክ ባለቤቱ ግሪክ ነው። ያ ስለዚህ ቅድም አንተ የጠቀስካቸው ዴፊኒሽኖች አሉ። አሁን ከደስታ ኪዳነ ወልድ እና ከኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃል አይደለም ቅድም አራት ነው አምስት አይነት ትርጉም የሰጠው ገብቷል። ሌሎች ማስረጃዎችንም ተጠቅመሃል። አሁን አንተ ስትሪክትሊ መቆም የፈለግከው አንዷ ዴፊኒሽን ላይ ነው መሽከርከር የፈለግከው አንተ። እኔ ደግሞ እያልኩ ያለሁት ቅድም መሰረት ያስቀመጥነው ግሪክ ሌክሲካን ላይ እንውረድና ወደ አራት አምስት የሚጠጉ ትርጉሞች አሉ አንተ ያልከው መካሰስን ጨምሮ እያልን ያለ ነው። ዲሳይሲቭሊ የመጽሐፍ ቅዱስ ማህበር አንድ እንትን አስቀምጠዋል እና በሱ በኩል ካልሆነ የሚል ከሆነ ዩ አር ዳይቨርቲንግ እንትን ማለት ነው። እዚህ ጋር እየተዋየን ያለ ነው ነገር ውይይታችን ነው። የመጽሐፍ ቅዱስ ማህበር የግሪኩን ቃል ትርጉም ሳይሆን የሚያስቀምጠው ማማለድ የሚለውን የአማርኛ ቃል ትርጉም ነው። እሱንም ነው ደግሞ ማስረጃ አድርጌ ያቀረብኩት እንጂ የእንትኳኑን ትርጉም ቀደም ነግሬያለሁ። ራሱን መጽሐፍ ቅዱስ ማስረጃ አድርጌ ነግሬያለሁኝ የግሪኩን ቃል። ስለዚህ ግሪክ ላይ እናውራ፣ ግሪክ ላይ እናውራ። እሱ አይደለ ቀድሞ የሚያጨናነቀን ግሪኩ ላይ ቆመን እናውራ የሚያስማማን እሱ ስለሆነ ተው። አማርኛው ኃይለሥላሴ ጊዜ ላይ መማለድ ምንድን ነው የሚለውን ትርጉም የሰጠህን እሱን ተው። እሱም የሆነ ያክል በአውዱ ምንፈታው ነገር ይኖራል። በፍጹም ኃይለሥላሴ ታይም አይደለም። እሺ፣ አይ ስለማማለድ ስናወራ ግዴታ ማውራት አለብን። ለዛ እኮ ነው። እሺ፣ ለማንኛውም ቀጥል። ስለዚህ ኦልድ ላይ በሚጻፍበት ጊዜ ላይ ያለውን ትርጉም ነው እኔ እናንተ የሚያስማማን። ያ ደግሞ ትርጉሞቹ በብዙ እዚህ ስላሉ አያጨቃጭቀንም ነው። መለመን ብቻ ነው። ስለዚህ አክሽኑ ቁጭ ብድግ መሆን አለበት ወይም ሄዶ መሽኮርመም መሆን አለበት የሚል ሲጀመር የአቢዩሲቭ የሆነ ክሌም ማቅረብ አንችል መሆን የለበትም እያልክ ያለሁት እንትኑ ላይ ነበር። እኔ በፍጹም አላልኩም። የማማለር ትርጉም ግን ያ ነው። የመጽሐፍ ቅዱስ ማህበር ያልከውን አንዱን ያዝከው። ግሪኩ ላይ አራት አምስቱን እናውራ፣ እሱን ነው ማውራት ያለብን። 834 ላይ ስለኛ የሚካሰሰው ምዕመናን በደንብ አስተውሉ። ቁጥር አንድ ላይ ክሱን ጨርሻለሁ ብሎ ምንድን ነው የሚካሰሰው? የቀረ ፍርድ ቤት ውል ነው እንደ የሚካሰሰው? በፍጹም ክሱን ጨርሻለሁኝ አይልም። ፍርድ የለባችሁም ነው የሚለው። በፍጹም ፍርድ የለባችሁም ነው የሚለው። አስቀድሞ የነበረብን ፍርድ እንደሌለ ነው የሚናገረው። በትክክል አስቀድሞ የነበረብን ፍርድ ፈጽሞ የለብንም። አራት ነጥብ። ሰይጣን ሁልጊዜም ከሳሻችን ነው። የሰው ልጅ እስካለ ክርስቲያን እስካለ ድረስ ሁልጊዜም በክስ ውስጥ ነው ያለው። ሰይጣን ሁልጊዜም ይከሰናል። ይህንን በዮሐንስ ራእይ ምዕራፍ 22 ላይ በግልጽ ይናገራል። ሰይጣን ከሳሻችን እንደሆነ ወንድሜ በአውድ እናውራ። ክርስቲያኖች ሁሉ የሚጠብቁት አይ በአውድ ስናወራ እኮ ክስ የሚባል ነገር የለም ስትል፣ ግዴታ በአውድ ብቻ አይደለም በመጽሐፍ ቅዱስ ነው የምናወራው። ክስ የሚባል ነገር ለክርስቲያኖች የለም በፍጹም ማለት አትችልም። ፍርድ የለብንም እንጂ ማለት ነው። የብሉይ ኪዳኑ ፍርድ አዎ፣ አስቀድሞ በኢየሱስ ክርስቶስ ጠፍቷል። እናስተካክለው። እሺ፣ በጣም ያው ኢዚሊ ጨዋታውን ማስተካከል ስለምንችል፣ የተካሰሱ ሰዎች ከሁለት አንዱ ጥፋተኛ ነው ነው አይደለ? ያንን ሴት ለሚያደርገው ፍርዱ አለ የዛን ውጤት ብይን የሚሰጠው ፍርዱ ነው። በክስ መሃል ላለው ሪዛልት በአማኞች ላይ ፍርድ የለም ብሎ ቃሉ ዘግቶ ጀምሯል። ያ ማለት ክስ የሚል ሀሳብ እኔም አማኞች ላይ ይፈረዳል አላልኩኝም። መጽሐፍ ቅዱስም በአማኞች ላይ ይፈረዳል አይልም። እዛው ክፍል ላይም ስለ እኛ የሚካሰሰው ይላል እንጂ እኛ ላይ የሚከስብን ወይም እኛ ላይ የሚፈርድ ይላል በፍጹም አላልኩም። እሺ፣ አሁንም አንድ ስቴፕ ልሂድልህ። አንድ ስቴፕ ሲሄድ ግራመር አቀማመጡን እንግዲህ አይ ቲንክ በዛ ልክ ታነባለህ ብዬ አስባለሁ። እና ግራመር አቀማመጡ የሚማልደውም ይሁን ለማስተካከል እንዲመቸን የሚማልደውም ይሁን የሚካሰሰውም ይሁን ፕሬዘንት አክቲቭ ነው አይደል? አሁን እየተደረገ ያለ አክሽን የማለደው አይ
የማለደው አይልም ኦር እየተካሰሰው አይልም፣ የሚካሰሰው ነው። ያ ማለት አሁንም እየተደረገ ነው ማለት ነው። በትክክል ሁል ጊዜም ከሳሽ አለ። ሁል ጊዜም ክርስቶስ ኢየሱስ እኛ በእርሱ ፊት ያልበደልን ከሆንን ለእኛ ይሞግትልናል። ሁል ጊዜም ልጄ ምንም አላጠፋም፣ እኔ ሞቼለታለሁ፣ ዋጋ ከፍዬለታለሁ፣ ስለዚህ አንተ በምትለው ፈጽሞ አልቀበልም ይለዋል። ሁል ጊዜም ዲያብሎስን ይቃወምልናል። ሰይጣን በእግዚአብሔር ዙፋን ፊት ወይም የፍርድ ዙፋን ፊት ቆሞ እኛን በዛ ልክ መክሰስ የሚችል አቅም አለው? ኦር ሲከስ የሚታይበት ቦታ አለ? ክሱስ የምን አይነት ክስ ነው? በጣም እጅግ በጣም ብዙ ቦታ በእግዚአብሔር ፊት ለመክሰስ ቆመ። ኢዮብ ላይም እናገኘዋለን። በአዲስ ኪዳንም ተጽፎ ጥቅሱን አላስታውሰውም እንጂ እናገኛለን። ምን አልከኝ? አዳኛችን የሆነው ከፍርድና ከኩነኔ በእርሱ በኩል አድርጎ የሚያድነን የሚበጀን ክርስቶስ አልመጣም። ይዛኔ መድኃኒቴን እጠባበቃለሁ ነው ኢዮብ ያለው አይደለ? ትክክል። ነገር ግን የጠቀስኩልህ ሰይጣን በእግዚአብሔር ፊት ለክስ እንዴት ይቆማል ላልከው ነው። በብሉይ ኪዳንም በእግዚአብሔር ፊት ነው የቆመው፣ በአዲስ ኪዳንም የሚቆመው በእግዚአብሔር ፊት ነው። ራእይን የጠቀስክልኝ ላይ ተጥሏል ነው የሚለው፣ ይጣላል አይደለም? ኦልሬዲ የተጣለ ነገር ነው የሚያወራው። ኤፌሶን ላይ ደግሞ ከእግራችሁ በፊት ቀድሞ ራእይ በትክክል ይላል። ስለዚህ አሁን ቅዱስ ጳውሎስ ደግሞ መልሶ ቀጥል ይቀጥል ቅዱስ ጴጥሮስ ራሱ ቅዱስ ጴጥሮስ ቅዱስ ያዕቆብ እኔ እንጃ በተራ በተራ እያወራን አይደለም። ለማንኛውም ሰይጣን ሁልጊዜም በዙሪያችን እንደሚያገሳ አንበሳ ሆኖ እንደሚጠብቀን ይናገራል። ሰይጣን በብሉይ ኪዳን ብዙዎችን አስቶ ነበረ። ዛሬም ክርስቲያኖችን ለማሳት ሁልጊዜም በዙሪያችን አለ። ክርስቲያኖችን ለመጣል፣ ከክርስትናቸው ለማውጣት፣ ከክርስትና አውጥቶ ኢአማኒ ለማድረግ ሁልጊዜም በዙሪያችን አለ። ይህ ዲያብሎስ ደግሞ ሁልጊዜም ክርስቲያኖችን ይከሳቸዋል። ነገር ግን ቢከሳቸውም ክርስቲያኖችን ለክርስቲያኖች የሚቆም ክርስቶስ ኢየሱስ አለ። ፈጽሞ እርሱን ይቃወምልናል ሰይጣንን። እንዲህ ብለን እናምናለን። ቁጥር አንድ ላይ የሆነ ነገር ሴትል ሆኗል አይደል? የሆነ ነገር የሆነ ፍጻሜውን ያገኘ ነው የሚመስለው። በትክክል እግዚአብሔር አስቀድሞ ያመጣብን ፍርድ ፈጽሞ ሁሉም ቀርቷል በክርስቶስ ኢየሱስ። ኦኬ፣ አሁን ሌላ ክስ ነው እየተወራ ያለው ተላይ ስለ መጨረሻው ፍርድ ማንሳት ይኖርብናል። እያወራ ያለው ስለምን ፍርድ እንደሆነ ለመረዳት ግዴታ እሱንም መጥቀስ ይኖርብናል መሰለኝ። ጥቀሰው አውዱ ከፈቀደልህ ማለት ነው። እሺ፣ በደንብ ይፈቅድልኛል እያልክ ያለው ነገር ይፈቅድልኛል። ፍርድ የሚባል ነገር ከዚህ በኋላ የለም እያልክ አይነት ስለሆነ ማለት ነው። መጽሐፍ ቅዱስ በደንብ አድርጎ ነው በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንቆም የሚያስተምረን። የምንቆመው ደግሞ በክርስቶስ ኢየሱስ ፊት ለፍርድ የሚቆመው ሲጀመር ክርስቲያን ብቻ ነው። ክርስቲያን ያልሆነ ዛሬ አሁን ተፈርዶበታል ነው የሚለን ዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው። ስለዚህ ዳግም ኢየሱስ ክርስቶስ ሲመጣ በፍርድ በፊት የሚቆመው ሲጀምር ክርስቲያን ነው። ስለዚህ ፍርድ አለ። ያ ፍርድ ደግሞ በክርስቶስ ኢየሱስ በማመን ያንን እምነታችን እስከ መጨረሻው ካላጸናን እኛው ራሳችን እንደምንኮነን ነው የሚነግረን ማለት ነው። ስለዚህ ለዚህም ነው ኢየሱስ ክርስቶስ እስከ መጨረሻው የሚጸና እርሱ ይድናል እያለ የሚነግረን ማለት ነው። እስከ መጨረሻው የሚጸና እርሱ ይድናል የሚለው ክርስቲያኖችን እንጂ ክርስቲያን ያልሆኑ ሰዎችን አይደለም። ስለዚህ ክርስቲያን የሚጠብቀው ፍርድ አለ፣ የተሻረለትን ፍርድ አለ። ሮሜ ማን ነው? ሮሜ ላይ ቅዱስ ጳውሎስ የሚያወራው ስለተሻረው ፍርድ ነው። ምን አልከኝ? ምን ነው የተሻረለት? ምንድን ነው የሚጠብቀው ፍርድ? የተሻረለት አዳም ላይ አስቀድሞ የተፈረደበት የዘላለም ሞት ሲሆን የሚጠብቀው ፍርድ ደግሞ የዘላለማዊውን ሕይወት ሰማያዊ መንግስት ነው። ተሽሮለት ከሆነ እንዴት መልሶ ያንን ይፈርድበታል? የዘላለምን ሕይወት ማግኘታችን ነው በክርስቶስ ኢየሱስ መሆን ማለት አይደለ? በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም ሲባል የዘላለም ሕይወት አላቸው፣ ፍርድ አያገኛቸውም ነው እያለ ያለው። ያ ተሽሮ ከሆነ ስለምን ጉዳይ ነው ድጋሚ ከላይ እየተወራ ያለው? ክርስቲያን ያልሆኑ ሰዎች ይፈረድባቸዋል። በክርስቶስ ያሉ ብቻ ናቸው የብሉይ ኪዳኑ ያ የዘላለም ሞት የሌለባቸው። እኚህ ክርስቲያኖች ደግሞ ያንን ክርስትናቸውን መዳናቸውን ካልጠበቁና ካጡት የሚጠብቃቸው ልክ እንደ ኢአማኒዎቹ የዘላለም ሞት ነው። ስለዚህ ሲጀመር አውዱ ሮሜ 8 ወደ 34 ከሆነ የምንመጣው መጀመሪያ ቁጥር አንድ ላይም የሚናገረው በክርስቶስ ኢየሱስ ያሉ ፍርድ እንደሌለባቸው ነው። እዛም ክፍል ላይ ፈጽሞ ክርስቲያኖች ላይ ክርስቶስ ኢየሱስ እንደሚፈርድ ይናገራል። አላልኩህም? ክፍሉም አይልም ስለኛ እንደሚፈርድልን ማለይ
ከሳሻችን ላይ ማን ላይ የሚከሱን ከሳሾቻችን፣ ሰይጣን በእነሱ አድሮ የሚከሱን ከሳሾቻችን ላይ ሁሉ ኢየሱስ ክርስቶስ ስለኛ እንደሚቃወምልን ነው የሚነገረው። ልክ ያችን ሴት እየከሰሷት ወደ ክርስቶስ ኢየሱስ ሲያመጡ ክርስቶስ ኢየሱስ ክሷን ተቃውሞ በነፃ እንደለቀቃት እኛንም ክሳችንን ተቃውሞ በነፃ ይለቀናል ነው የሚለው ክፍሉ። እሺ፣ አሁን ደግሞ እኔ ቤዝመንት የሆነ ነገር ላውራ። አንደኛ ነገር ራእይ ላይ እሺ፣ አንድ ነገር ልበል። ሰዓታችን 1 ሰዓት የሞላ ይመስለኛል። ለዛ ማጠቃለያ ነገር እንስጥና ለዛሬ እናብቃና ነገ ምናምን ደግሞ እንቀጥል እንቀጥላለን። እኔ ስለዚህ ማጠቃለያ ስጥ፣ እኔም ማጠቃለያ። አንደኛ እንግዲህ ክፍሉ እናንተ የምትዳኙት ነው የሚሆነው። ጥያቄ ወደ መጨረሻ አካባቢ ላይ በተነሱ ስንት ደቂቃ ነው የማወራው? 5 ደቂቃ እናወራው መሰለኝ። 5 ደቂቃ እናወራው በቃ። በእኔ በኩል ከ39 ነው የሚለው፣ 3 ከ39 ነው የሚለው። በአንተ በኩል ያለውን የያዘው ከ44 ላይ አቆማለሁ። አሁን ባወራነው ነገር ውስጥ አይታችሁ ከሆነ ምን የሚል ነገር አንስተናል? ለእኛ ነው የሚካሰስልን፣ ከሳሾቻችን ብዙ ናቸው፣ ከዛ ውስጥ አንዱ ሴጣን ነው የሚል ነው የጠቀሰው። ሮሜ 8 ላይ ሴጣንን በሽታም አናየውም። ሽታ ማለት ሴጣን የሚሸት ነገር አናገኝም። ስለዚህ አውዱ ሴጣንን ከሳሽ አድርገን ማስገባት አንችልም። አይ በአጠቃላይ ከሳሽ ነው ከተባለ ሴጣን ማለት በዕብራይስጥ ሲጀመር ትርጉሙ ከሳሽ ማለት ነው። ሴጣን ማለት ትርጉሙ ከሳሽ ማለት ነው። ችግሩ ሮሜ 8 ውስጥ ሴጣንን አሽትታችሁ አታገኙም፣ የለም። ያ ማለት ኤሊያን የሆነ ትራንስሌሽን ወደ ቴክስቱ እየከተትን ነው ማለት ነው። አይ ይከሰናል የሚል ነገር ከገባ ሊከሱን የነበሩ ነገሮችን ቀጥሎ ያወራል ጳውሎስ። ሊከሱን ሊመጡ የሚችሉ ነገሮችን ቀጥሎ ያወራል። ከዛ ውስጥ ግን ሰይጣንን አልጠቀሰም። አሁን ጎትቶ ያመጣው ያንን ነው። ሰይጣንን አልከተተም። ለምሳሌ ሊከሱንና ከእግዚአብሔር ፊት ሊያስወጡን ከሚዳዱ ነገሮች መካከል የተጠቀሱ ጳውሎስ በአውድ ውስጥ የጠቀሳቸውን ልንገራችሁ። እንደዚህ ነው የሚለው፣ ከክርስቶስ ፍቅር ማን ይለየናል አለና መከራ። እነዚህ ሊለዩ ሊመጡ የሚችሉ ነገሮች ወይም ሊካሰሱን የሚመጡ ነገሮች በሱ ትራንስሌሽን ክርስቶስ የሚካሰስልን ነገሮች ናቸው የሚሆኑት። መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት ወይ ሰይፍ ነውን? ሰይጣን የለም እዚህ ውስጥ። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ከመዝሙር ላይ ነው የተጠቀሰው። እዛ ክፍል ላይ ጻድቃን የሚደርስባቸውን ወር የእግዚአብሔር የሆኑ ምርጦች የሚደርስባቸውን መከራ የሚናገርበትን ክፍል ነው በአውዱ ያመጣው። ለአንተ እንደዚህ ሆንን። ስለዚህ ከላይ ያሉ ነገሮች ምን አይሉንም? አይለዩንም። ሊካሰሱ ቢመጡ ክርስቶስ የሚካሰሰው ከእነሱ ጋር ከሆነ እነዚህም አይለዩንም። ሌላስ? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ቅድም ምን የሚል ነገር ሲናገር ሰምታችኋል። ድጋሚ በሱ ፊት በፍርድ እንቆማለን ነው የሚለው። እዚህ ጋር ደግሞ ትራያምፋንት ሆነን ድል ነሺዎች ሆነን ከሱ በራስ ታይም ታወራለን። ድል ነሺዎች ሆነን ከእሱ ጋር ምን እንላለን? እንቆማለን ነው የሚለው። ስጋት የሚገባው በአጭሩ ቁጥር አንድን ነው መልሶ የሚያብራራው። ፍርድ የለባቸውም ያላቸው ምን ይላል? ከአሸናፊዎች እንበልጣለን ይላል ማለት ነው። ከዚያስ ሞት ቢሆን ሰይጣን የለም የሚለው ነው እያብራራ ያለሁት። ህይወት ቢሆን መልአክ ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ ካለ ከጌታችን ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር የለም። አይ የሆነ የሚጠብቅ ፍርድ አለ፣ እሱ ሊለየን ነውና የሚካሰሰው ለዛ ነው። ሴንስ ይሰጣል። እናንተ ናችሁ የምትፈርዱት። ይህንን 3 ደቂቃ አለኝ። በእግዚአብሔር ፊት ለፍርድ እንቆማለን፣ ያ እንቆማለን። ምን ቆመው ግን ለብድራት ነው የሚለው መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ለብድራት እንቆማለን ነው የሚለው እንጂ አይቶን አይቶን ሂድ ጋንም ግባ ሊለን አይደለም። ምክንያቱም ኦልሬዲ ፍርዱን አንስቷል። 4 ነጥብ ድጋሚ አይደለም ኢየሱስ ክርስቶስ። የሀገራችን ፍርድ ቤትም እንደዚህ አይነት አካሄድ የለውም። በተከሰስክበት ክስ ድጋሚ አትከሰስም ነው የሚለው ኢቭን የምድር ህግ ማለት ነው። እሱ የክርስቶስ ኢየሱስ ደም የጨረሰውን ጉዳይ መልሶ እኛን አይዘንም። ስለዚህ አማላጅነቱ ነው እንጂ ሴንስ የሚይዘው ይከራከርልናል። ኦኬ፣ ትልቅ ነጥብ ማስቀመጥ የፈለግኩት የነበረው ሴጣን ከሳሽ ነው። እዚህ ክፍሉ ሴጣንን በሽታም አናገኘውም ብያቸዋለሁ። ከቁጥር 1 እስከ 39 ሴጣን የሚመስል ነገር የለም። ወንድሜ ከየት አምጥቶ እንዳስገባው እናንተው ትፈርዳላችሁ። ኦኬ፣ ሴጣን ከሳሽ ነው። ስሙ ራሱ ከሳሽ ማለት ነው። ሴጣን ኦኬ፣ ከሳሽ ማለት ነው። ከሳሽ ማለት ነው። ነገር ግን ክሱ ከክርስቶስ ሞት ጋር ተያይዞ ምን አይነት ቅርጽ ይዟል ሲባል ራእይ ላይ ስትሄዱ ተፈትፍቷል፣ ወድቋል። የወንድሞች ከሳሽ ይላል። ኦኬ፣ ድንገት ሲነሽጦ ነው እየሄደ የሚከሰው ላይ የለም። ኤፌሶን ላይ ስትመጡ ደግሞ ከእግራችሁ በታች ነው የተፈጠፈጠው ነው የሚለው።
ቀድሞ ጥሎታን ነው የሚለው። ኦኬ ከእግሬ ውስጥ ተንፏቆ ወጥቶ ነው መልሶ የሚከሰኝ። በአጭሩ ኃይላትን እና ስልጣናት ገዢዎችን በሙሉ ምን አድርጓል ነው የሚለው ኤፌሶን፣ ድል ነስቷል። እንትን ይሄ ኃይል እያጠራቀሙ ልክ አሁን መንግስታችን እንደሚያደርገው ማለት ነው። ደምስሰናል፣ ጨርሰናል ምናምን ብሎ ዜና ይነግረንና ከባድ ውጊያ ላይ ነበርን ትላንትና ይላል። አሁን ይመጣና ደግሞ ልክ እንደዛ ከሳሳችሁን ጥየዋለሁ ብሎ ከእግራቸው በፊት ተፈትፍቷል ይልና ባካፕ ሰብስቦ ጠላት የመጣውን ኢየሱስ ከዛ ጋር ነው የሚፋለመው። ኦኬ ይህንን ኢንተርፕሬቴሽን በምን ሞራል ሮሜ 8:34 ላይ እንክተተው? አያስኬድ። ጥቅስ ብቻ ልስጣችሁና ልጨርስ። አንድ ደቂቃ አለችኝ። ለምሳሌ ከምልጃና ፍርድ ጋር ተይዞ ፍርድ ጋር ሕዝቅኤል ላይ ያሉ ነገሮችን አንስቶ እሱም ስለጠቀሰ ፍርድ የሚያስፈልገው መች ነው፣ ምልጃ የሚያስፈልገው መች ነው የሚለውን ነገር ለማወቅ እንዲመቻችሁ አንደኛ ሳሙኤል ምዕራፍ 1 ቁጥር 25 ላይ ፈራጅና አማላጅ ለምን ያስፈልጋል የሚለውን እንድታውቁ የሚያደርግ አንድ ጥቅስ አለ። ገብታችሁ አንብቡ። ኢሳይያስ 53:12 ላይ አማላጃችን ነው ይላል፣ ለኃጢአተኞች ማለደ ይላል። ገብታችሁ ይሁ 59:16 ላይ ማለደ ነው የሚለው፣ የገዛ ክንዱ ኃይል እንዳመጣለት ያንን ይናገራል። ዕብራውያን 7:25 ላይ ደሴም ወርድ ሮሜ 8:34 ላይ የተቀመጠው ቃል ነው። በምልጃ ደረጃ እየገባ የነበረው የብሉይ ካህናትን ጠርቶ ለብሉይ ካህናት ይፈርዳል ብለን ወር ከእነሱ ጋር ይዋቀሳል ብለን መፍታት እንችል ይሆን? አይ ዶንት ቲንክ ሶ። ስለዚህ እናንተ ናችሁ የምዳኙት። እንግዲህ በዚህ መልክ ሮሜ 8 ላይ ብቻ አንድ ሰዓት በላይ አውርተናል። እሺ እኔ ማጠራጠርግ ለማውራት ሞክራለሁኝ። በመጀመሪያ በብሉይ ኪዳን የተጠቀሱት ኢሳያስ 59:14 ላይ በፍጹም 16 ላይ በፍጹም ኢየሱስ ክርስቶስ ያማልዳል አይልም። የገዛ ክንዱ መድኃኒት አመጣለት ብሎ መድኃኒት እንደሆነ የገዛ ክንዱ መድኃኒት እንደሆነ እንጂ አማላጅ እንደሆነ በፍጹም አይናገርም። ኢሳያስ 53:12 ፈጽሞ በመጀመሪያው በግሪክ በሴፕቲ ኤጀንት ማለት ነው። ሂብሪው ማዞሬቲክ ቴክስት ነው ፕሮቴስታንት የሚቀበለው። ፈጽሞ በሂብሪው ማኑስክሪፕት ላይ በፍጹም ማለደ የሚል የለም። ኦሪጂናሉ ክርስቶስ ኢየሱስም ሆነ ሐዋርያት በሚያውቁትና በእጃቸው በነበረው መጽሐፍ ላይ ፓሬዶዝ ተሰጠ ነው የሚለው። ስለ ኃጢአተኞች ስለ አመፀኞች ተሰጠ እንጂ ማለደ በፍጹም አይልም። ዕብራውያን ምዕራፍ 7 ቁጥር 25 ደግሞ ራሱን የቻለ ርዕስ በጣም ልክ እንዳሁኑ በሰፊ የምናወራበት ርዕስ ስለሆነ እሱንም አልፈዋለሁኝ። ወደ ሮሜ ግን ስንመለስ ሁለት ነጥቦችን አነሳለሁኝ። ከሁለተኛው ልጀምርና አንደኛውንም እጠቅሳለሁኝ። ሁለተኛ ላይ ያለው ነገር ምንድን ነው? ማንኛውም ሰው አስቀድሞ በተጠየቀበት በተወስኖ በነበረበት ነገር ዳግም አይጠየቅም። በትክክል ማንምም ክርስቲያን ደግሞ እንደዛ ብለው አያምንም። የሰው ልጆች አስቀድሞ በተፈረደባቸው ፍርድ ዳግም በፍጹም አይፈረድባቸውም። እንደዛ የሚል ክርስቲያንም እኔም በፍጹም አላልኩም አንልምምም። ወደ አንደኛው ደግሞ ሀሳብ ስናነሳ ደጋግመ ስጠቅስ የነበረው ሰይጣን የሚል ክፍል በአውዱ ላይ የለም ነው። በደንብ አድርጎ ነው ግን በሚያስገርም ሁኔታ ያለው ማለት ነው። እስከታች ድረስ ከዘረዘርካቸው ድረስ ያለው መከራን ክርስቲያኖች ላይ የሚያመጣው ያንን ሁሉ መከራ የሚያመጣው ጠላት ዲያብሎስ እንጂ በተለያየ መንገድ በሰዎች ላይ ያደረ በመጀመሪያው ሴንቸሪ ክርስቲያኖች ሁሉ 11ዱም ክርስቲያኖች በታሪክ እንደተጻፈው በሰማዕትነት የሞቱ ናቸው። በአላውያን ነገስታት፣ በጨካኝ ነገስታት፣ በማያምኑ ነገስታት የሞቱ ናቸው። እነርሱን በክርስቲያኖች ላይ የሚያስጨንቅ ነው ደግሞ ከዲያብሎስ በቀር ማንም አይደለም። ያንንም ነው ቅዱስ ጳውሎስ እዛው ክፍል ላይ እንደማይፈራ ሰይፍን እንደማይፈራ ሲናገር ሰይጣን በሰዎች አድሮ በሰይፍ ቢያስፈራራቸው እንኳን እንደማይፈራ እየተናገረ ነው። ሲቀጥል ደግሞ እዛው ከላይ ላይ ደግሞ በግልጽ እንዴትኛ እንደው ተርቶ እንደሆነ ወንድማችን ባላውቅም እናንተም በማስተዋል እንድታደምጡት የምፈልገው ነገር በግልጽ እዛው ከላይ ላይ ቁጥር አንድ ላይ ቅድም እንደተናገርኩት የሚነግረን አስቀድሞ የነበረብን ፍርድ በክርስቶስ ኢየሱስ እንደተሻረ ነው። ይህንን በነገራችን ላይ ቁጥር ሁለትና ቁጥር ሶስትን እዛው ሮሜ ምዕራፍ ስምንት ማለት ነው ስታነቡት ትረዱታላችሁ። ኢየሱስ ክርስቶስ ያስቀረልን የለባችሁም አሁን ኩነኔ እያለ የሚናገረው አስቀድሞ የነበረብን ኩነኔ እንደሌለብን እንደሆነ ይናገራል። የሰው ልጆች ሁሉ በክርስቶስ ኢየሱስ የፍርድ ወንበር ፊት እንደሚቆሙ ኢየሱስ ክርስቶስ በእርሱ አምነው በምግባር ያልጸኑትን እርሱን በማመን ያልጸኑትን ወደ ገሃነም እንደሚልካቸው በእርሱ በማመን የጸኑትን ደግሞ ወደ መንግስቱ እንደሚያወርሳቸው በግልጽ መጽሐፍ ቅዱስ ላይ ማቴዎስ 24 ላይም እንዲሁም በርካታ ቦታዎች ላይ ተጽፏል። ወደ ሮሜ ልመለስና አሁንም ሌላ ያነሳቸውን እያስታወስኩኝ ነው እነሱን ለመጥቀስ እየሞከርኩኝ ያለሁትና
ወደ ሮሜ ስንመጣ ቁጥር 33 ላይ ማን ይከሰናል ብሎ ይናገራል። የሚፈርድብን ማን ነው እያለ ይናገራል። መልሱ ምንድን ነው? ማንም እኛ ላይ የሚፈርድብን ማንም የለም ነው መልሱ። መልስ ያዘለ ጥያቄ እየጠየቀ ነው ቅዱስ ጳውሎስ ክፍሉን አውዱን የሚናገረው ማለት ነው። እናም ቅድም እንዳልኩት ይህንን አውድ ከመጽሐፍ ቅዱስ ከየትም ሳይሆን ከዛው ከብሉይ ኪዳን መጽሐፍት፣ የብሉይ ኪዳን መጽሐፍት አዋቂም ነበረ ቅዱስ ጳውሎስ አይሁዳዊም ስለነበረ ማለት ነው። ቅድም የጠቀስኩት አለ ኢሳያስ 50 ቁጥር 8 ላይ እባካችሁን ተመልካቾች ሄዳችሁ ኢሳያስ 58 ቁጥር 8ን መመልከት እንዳትረሱልኝ። እዛ ክፍል ላይ እግዚአብሔር ከኔ ጋር ከሆነ ማን ይከሰኛል? የሚፈርድልኝ እግዚአብሔር ከኔ ጋር ነው እያለ ይናገራል። ይህም አውድ ቀጥታ በትክክል ከኢሳያስ 58 ቁጥር 8 ጋር በትክክል የሚሄድና የማነው ቅዱስ ጳውሎስም የኢየሱስ ክርስቶስን እግዚአብሔርነት ስለሚያምን እኔን ማንም አይከሰኝም፣ ምክንያቱም የሚፈርድልኝ እግዚአብሔር ከኔ ጋር ነው፣ የሚፈርድልኝ ክርስቶስ ኢየሱስ ከኔ ጋር ነው። ስለዚህ እርሱ ከኔ ጋር ስለሆነ ሰይፍን አልፈራም፣ መከራን አልፈራም፣ ጭንቀትን አልፈራም፣ ሐዘንን አልፈራም፣ ማንኛውንም አይነት ነገር አልፈራም እያለ ነው። እውነት ነው፣ እኛ ክርስቲያኖች ክርስቶስ ኢየሱስ ከኛ ጋር ስላለ በፍጹም ማንንም አንፈራም። አንዳች የምንፈራው ነገር የለም። ክርስቲያኖችን የሚያስፈራ ኃይል የለም። ማ ስላለ? ክርስቶስ ኢየሱስ ለእኛ የሚፈርድልን፣ እኛን የሚኮንኑን፣ የሚኮንንልን፣ ፈጽሞ ከመንገድ የሚያስወግድልንና መንገዱን የሚያቀናልን ክርስቶስ ኢየሱስ ከኛ ጋር ስላለ በፍጹም እኛ ላይ ሊፈርድ የሚችል ማንም የለም። ስለዚህ እኔ ማጠቃለያ የሚሆነው ምንድን ነው? ኢየሱስ ክርስቶስ በቀራንዮ መስቀል ላይ የቤዛነት ስራን ሰርቶልናል። ዘላለማዊ የሆነ ቤዛነትን ሰርቶልናል። በዛ ቤዛነቱ ለዘላለም ሰዎች እንደ ትላንትናው ዛሬም ይታረቃሉ። ለዘላለም ያ ቤዛነቱ ያስታርቀናል። ነገር ግን በምልጃ አልታረቅንም፣ በምልጃም አንታረቅም። መጽሐፍ ቅዱስም በፍጹም ይህንን አያስተምረንም። ጨርሻለሁ። የአልቋል ምልክትም እያሳየኝ ስለሆነ ለሌላ ቀን እንቀጣጠርና እናብቃ። መቼ እንገናኝ? ነገ። በጣም ደስ ይለኛል። ነገ ምን አልከኝ? ነገ አሁን በገባንበት ሰዓት ካቆምንበት ነው የምንቀጥለው። እንትን ነው ባይ ወይ ሴቭ ያደርጋል፣ ቲክቶክ ሴቭ ያደርጋል፣ ቪዲዮ ሴቭ ያደርጋል። እዛው ገብተን ማየት እና መልሰን ሪሄርስ ማድረግ እንችላለን። የተነሱ ሀሳቦች አሉ። መጽሐፍ አይጠበቅብኝም። ቪዲዮ ሴቭ እያደረገ እንደነበረ ስለማቅ ምንም የጻፍኩት ነገር የለም፣ ግን የሚነሱ ብዙ ቶፒኮች አሉ። ነገ መቀጠል እንችላለን። የጠቀስካቸው እሱን እናያቸዋለን። እንግዲህ ሊመሳሰሉ ይችላሉ ወይ የሚል ነው። ቅድም የለም ቃሉ ላይ ማጆሪቲ ቴክስት እና ኤልኤክስኤክስን ልትጠቀም ሞክራል። ሰብስቲጀንት የሚባለውን ሰባ ለቃና ትርጉም በሱም እንሄዳለን፣ ምክንያቱም እሱ ነው የሚያዋጣን። እዚህ ግዕዝ እና አማርኛ እንግሊዝኛ ላይ ከምንሰቃይ እነዛ ላይ ሄደን እናያለን። ማጆሪቲ ቴክስቶች ምን ይናገራሉ የሚለውን ነገር ነገ ላይ ቴክኒካል የሆኑ ነገሮችን እያወራን እንቀጥላለን ብዬ አስባለሁ። ደስ ብሎኛል። በጣም ደስ የሚል አይነት ታይም ያሳለፍ ነው። እሺ፣ እኔም ስላወራን ደስ ብሎኛል። እንግዲህ ስትከታተሉ የነበራችሁ ተመልካቾቻችን፣ ያው ይሄኛው ውይይታችንን ነገም ካቆመበት ይቀጥላል። ያው ሰዓታችን እንዳይረዝም እና እንዳይንዛዛ በሚል ጨርሰነዋል። ያው እንግዲህ እንደተመለከታችሁት ሁለታችንም በክርስቲያናዊ ስርዓት ከስሜታዊነት ወጣ ብለን በቅዱስ ቃሉ ለመወያየት ሞክረናል። ስለዚህ ሁላችሁም ከእኔም ከወንድማችንም የምትወስዱትን አሉታዊም ሆነ አዎንታዊ ትምህርት የራሳችሁን መውሰድ እንዲሁም ደግሞ የተጠቀሱትን ጥቅሶች የተነሱትን ሀሳቦች መጽሐፍ ቅዱስን እያነበብን እኛ ራሳችንም ልንመረምራቸው ያስፈልጋል ማለት ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይመስገን። ጀስት እኛ በጨዋ ደንብ እንደዚህ አውርተን ጎራ ለይቶ የሚሰዳደቡ ሰዎችን ኮሜንት ላይ እያየሁ ነው እና ሁለታችንንም አትወክሉም የምትሰዳደቡ ሰዎች ኤንድ ከርሱ ውጭ እያወራችሁ የነበራችሁ ሰዎች ወይ ኦርቶዶክስንም አትወክሉም ፕሮቴስታንትንም አትወክሉም። ለቡድን ለይታችሁ እንድትፋጁ አይደለም እዚህ ጋር የተቀመጥ ነው ያሉ መልካም የመጽሐፍ ቅዱስ አስተምሮ ላይ ቆመን ነገሮችን ለመወያየት ነው። በነገው እንትን ላይም ይህንን ጨዋ ደንብ ተከትለን እናወራለን ብዬ አስባለሁ። ቪዲዮ ዩቲዩብ ላይ አፕሎድ አደረግላችኋለሁ። ሜይ ቢ አይ ቲንክ አይ ኒድ ቱ ሃቭ ዩር ኦን ኮንሰንት ማለት ነው። አፕሎድ ላድርግ የንም ቪዲዮ ችግር አለው ወይ? እኔ ልቀድም ነበረ ግን ያው በቃ እሺ አድርገው።
ልቀድም ማለት ሞኔታይዝ አይደረግም፣ ገንዘብ አይሰራበትም፣ ሰው ትምህርት እንዲወስድበት ብቻ ነው። አንተም ማድረግ ትችላለህ አይ በራስህ በኩል። ማለት እኔ ያው እኔም እንደዛው ነው። በቃ ቴንክ ዩ መልካም ምሽት ይሁንላ።